ጭብጨባ ልሰዋ ይገባል ተራራው ከፊቴ እንደ ሰም ቀለጠ Hallelujah.
ሃሌሉያ በዚህ ማለዳ ይዛችሁ የመጣችሁት ሰውነት ለጌታ እልልታ ይሆናል፣ ጭብጨባ ይገባዋል። ሃሌሉያ ሃሌሉያ ይገባሃል ኢየሱስ ታድያልና ይገባሃል ታድያልና ይገባሃል። ከጨለማ ወደ ግድነት ሙልሃል አስገብተኸናልና ይገባሃል ኢየሱስ ሃሌሉያ እንደገና ጨምሩለት ለጌታ ሃሌሉያ። እግዚአብሔር መንፈስ በሙላት አለ ወገኖች፣ ሃሌሉያ። እንቀጥላለን አምልኳችን እንደገና ሃሌሉያ። በጌታ ነፍሴ ለመለመለት ለጌታ እንደገና ክብር ሃሌሉያ።
አሜን በሉ ባካችሁ። ሃሌሉያ። እስቲ ልታዩ ከመንደገና ከመሰላባ ዝግበሹ ሸማ ሃሌሉያ ሃሌሉያ። ዝግበሹ ሸማ በሹ ሸማ አለፈብኝ ወዳጄ አለፈብኝ ወዳጄ አለፈብኝ ወዳጄ አለፈብኝ ወዳጄ ከሰው ሲያደርጋል አለፉት ባንዴ ከሰው ሲያደርጋል አለፉት ባንዴ አለፈብኝ ወዳጄ አለፈብኝ ወዳጄ አለፈብኝ ወዳጄ አለፈብኝ ወዳጄ ተሸክሞኛል በስከብ እንደናትማማል ሆነልኝ ጌታ ኢየሱስ የእንደገና አምላክ እንደገናዬ በእጁ መጽሐፍ ቀረጸኝ ቀረጽ በሰማ ጌታዬ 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 ኢየሱስ ወዳጄ ጌታዬ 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 ኢየሱስ ወዳጄ ጌታዬ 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 ኢየሱስ ወዳጄ አንተ አይደለም ወይ መጣቴ በጭንቅ ዘመን እረፍቴ የማያምር ውበት ድምቀቴ የደስታዬ ጩኸቴ የለኝም ሌላ የሚለው ይሄ ነው ብዬ የማልሳው የደስታዬ ባለቤት ብቻ ይታይበት ይሄን ነው ተመስገን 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 አዘኑ ክፉ ያየልኝ ቀኖቼ እንኳን የሻቶ ላዮቼ ቀን አዘኸው ከላይ ከሰማይ ነገር በደስታ ሳትስሳይ የሚራ የሚደው ይሄነብዬ የማይሳው የደስታ ይገሉ ባለቤት ብቻ ይታይበት ይሄን ነው ምለው ተመስገን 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 ተመስገን
የኢየሱስ ደም አለብን። ሃሌሉያ! እስቲ ለዚህ ደም እልልታ ጭብጨባ ያዳነን። ሃሌሉያ! ከፍ አድርጉ እስቲ እጆቻችሁን። ሃሌሉያ!
ደግሞ ያየ ቸርነቱ ያለ ማነው የበዛለት ደግሞ ያየ ቸርነቱ
ሃሌሉያ ኳይሮች ጌታ ኢየሱስ አብዝቶ ይባርካችሁ እውነት በየሳምንቱ የሚጨምር ክብር አለ እግዚአብሔር በቃ በእናንተ እየሰራ ያለ ነገር አለ እኔ ምስክር ነኝ እና ጌታ ኢየሱስ አብዝቶ ይባርካችሁ ትትዬ ስለነበረን ጸሎት ጌታ ኢየሱስ አብዝቶ ይባርክሽ በጣም እናመሰግናለን ሃሌሉያ ክብር ለእግዚአብሔር ይሁን አሜን እስቲ እግዚአብሔር ረድቶት እዚህ አለ ሃሌሉያ እግዚአብሔር ረድቶት እዚህ አለ እኔ ስላገዘኝ ስለጠበቀኝ ዛሬን አይቻለሁ ጌታ ይባረክ አሜን ሁላችሁንም እንኳን ወደ እግዚአብሔር ፍጹም ሙላት በሰላም መጣችሁ እንላለን ይህ የእግዚአብሔር ቤት ነው የእግዚአብሔር ፍጹም ሙላት ሰዎችን ከተለያየ አይነት ሙላት ከኃጢአት ሙላት ከሱስ ሙላት እያወጣች ወደ እግዚአብሔር ፍጹም ሙላት እያደረሰች ያለች ቤተክርስቲያን ናት እና በመካከላችን ስላላችሁ በጣም ደስ ብሎናል ዛሬ ግን ለመጀመሪያ ጊዜ መጣው ካላችሁ ዌልካም ልላችሁ ወዳለሁ በዚህ በኩል ዛሬ የመጣ ሊታወቀን የሚፈልግ ካለ ዌልካም ማለት እንፈልጋለን እጃችሁን ብታሳዩ እሺ ስሜን ማንበ ቅዱስ ዌልካም እንኳን ደህና መጣ ሙሽሮችም እንኳን ደህና መጣችሁ ትናንትና ደስ ብሎናል በዚህ በኩል የመጣ ዛሬ እንግዳ ካለ ዌልካም ማለት እንፈልጋለን ያለ እሺ ሁላችሁንም እንኳን ደህና መጣችሁ ዛሬ ሁላችንም ተነክተን እንደምንሄድ ጌታ ስራ ሰርቶ እንደምንሄድ አምናለሁ ከዛ በፊት ግን ማስታወቂያዎች እናገራለሁ እሁድ እንደዚህ አይነት ሁሉ ጊዜ 10 ሰዓት ላይ የሚጀምር የቃልና የአምልኮ ጊዜ አለ እንዲሁም ደግሞ ቅዳሜ ማታ ከ6 ጀምሮ እስከ 8 PM ያለ የፍሪደም ባይብል ስኩል አለ እንዲሁም ደግሞ እሁድ ጠዋት 8:30 ላይ የሚጀምር ይሄው የሚቀጥል የባይብል ስኩል አለ እንደገና ደግሞ አብሮ ሰራተኛ ከኛ ጋር መማር የምትፈልጉ ማገልገል የምትፈልጉ መመዝገብ አዲስ ክላስ ሊጀመር ስለሆነ መመዝገብ ትችላላችሁ ጆኒ ጋር እንዲሁም እኔ ጋር እንዲሁም ደግሞ ፐርሰናሊ እና ፓስተርን አናግራችኋቸው ብትመዘገቡ ደስ ይለናል እንደገና ደግሞ ሌሎች ትምህርቶችን መማር የምትፈልጉ ደህንነት ያልተማራችሁ ያልተጠመቃችሁ ካላችሁ እና ፓስተርን ፐርሰናሊ ያናግሯቸው መማር ትችላላችሁ እንዲሁም የትዳር ትምህርት ያው ሙሽሮች እየበዙ ስለሆነ የምትፈልጉ እና ፓስተርን አናግራችሁ መማር ትችላላችሁ ዛሬ በጣም ስፔሻል ደስ የሚል ቀን አለን ለየት ያለ ፕሮግራም አለን ይሄው ፓስተሮቻችንን ቴንኪዩ የምንልበት ጊዜ ነው የሰርፕራይዝ ፕሮግራም ነው እስቲ እኔ ፓስተሮቻችን ቴንኪዩ ሁላችንም እንደምንወዳችሁ እንደምናከብራችሁ ለማሳየት ዛሬ አንድ ፕሮግራም አዘጋጅተናል ያንን ፕሮግራም የምትመራልን እህታችን የምንወዳት የምናከብራት እህታችን ዳጊ ወደዚህ ትመጣና የዛሬው ቀን ፓስተሮቻችን የምናመሰግንበት የምናደንቅበት የተደረገልንን በእነሱ እግዚአብሔር ያደረገልንን ምስክርነት የምንሰጥበት ቀን ነው እና ያንን የተነሳንበት መሳፍንት 5:2 ላይ በእስራኤል ያሉ መሳፍንት ሲመሩ ህዝቡን በፈቃዱ ራሱን ሲያስገዛ እግዚአብሔርን አመስግኑ ይላል እና ይህ ቀን ሁላችንም እዚህ ያለን ቤታችንም ያለን ደስታችንን እንገልጽበት ቀን ነው እዚህ ያለን ሁላችንም ወጥተን ብናመሰግን ደስ ባለን ነበር ግን ከሰዓት ካለን አንጻር የተነሳ በዚህ አመት በደንብ ትኩረት በተደረገበት ዲፓርትመንት አንድ ሰው በመወከል የሁሉንም ሀሳብ አጠቃሎ የሚናገርልን ሰዎች አድርገናል እኔ ግን በመጀመሪያ በራሴ ያለኝ ምስክርነት መናገር ፈልጋለሁ እና እዚህ ሀገር መጀመሪያ እንደመጣው ስለ ፓስተር ሜርሲ ሰው ነገረኝ ደወልኩ እሷ ጋር መጀመሪያ እና ጠየኳት አድራሻውን ነገረችኝ ከዛ መጣሁ እዚህ ሀገር ያው መጀመሪያ ስትመጡ ያለውን ፊሊንግ ሁላችሁም ታውቁታላችሁ እና መጀመሪያ መጣሁ ስመጣ ፓስተር ብርሃን ኢትዮጵያ ነበረ በየሳምንቱ ያው ፓስተር ሜርሲ ነበረች የምታስተምረው እና በየሳምንቱ ምስታስተምሮ የነበረው ትምህርት የሚመስለኝ ዳግማዊት ይሄ እኮ ያሰብሽው እንደዚህ ነው እያለች የምትነግረኝ ያህል ነበር የሚሰማኝ እና ሁኔታዎች እንዳሉ ቢሆኑ እሷ ግን በምታስተምረው ትምህርት እኔ ውስጥ እየታነጸ እየተደሰትኩ
ዝቅ ካልኩበት ከፍ እያልኩ ነበር መሄድ የነበረው እና በጣም ደስተኛ ነበርኩኝ። አሁንም በጣም ደስተኛ ነኝ። እግዚአብሔር እናንተን የኔ ፓስተሮች ስላደረገ በጣም አመሰግነዋለሁ። አሁን ባለፉት 2 ሳምንቶች ፓስተር ስለ ኮሚትመንት እያስተማረን ነበረ እና ያንን መናገር የምፈልገው ፓስተሮቻችን ለእግዚአብሔር በጣም ኮሚትድ በመሆናቸው የተነሳ እግዚአብሔር እነሱን በመጠቀም እኛን ያዘነውን እያጽናናን፣ የወደቅነውን እያነሳን፣ እንደዚሁም ደግሞ ያጠፋነውን እየገሰጸ ካለንበት ደግሞ ከፍ እያደረገን ነው እግዚአብሔር ያለው እና በዚህ በግሌ እናንተን በማመስገን ወደሚቀጥለው ደግሞ ፕሮግራም እሄዳለሁ። ወደሚቀጥለው ሲሄድ ቤተክርስቲያናችን የደህንነት ትምህርት ታስተምራለች፣ ታጠምቃለች። ከዛም አልፎ ደግሞ አብሮ ሰራተኝነት ታስተምራለች እና አብሮ ሰራተኝነት ማለት በዚህ ቤተክርስቲያን ውስጥ እንዴት አብረን እንስራ ወይም የቤተክርስቲያኑ ደንብ ህግ ምንድን ነው የሚለውን የሚያስተምር ነው። በዚህ ዲፓርትመንት በቅርብ ጊዜ አብሮ የደህንነት ትምህርት ተምሮ ተጠምቆ ከዛም የአብሮ ሰራተኝነት ተምሮ በአገልግሎት ላይ ያለ አብዲን ወደዚህ ጋብዛለሁ። ስለድሉ በጣም እግዚአብሔርን አመሰግናለሁ። መጀመሪያ ዛሬ ፓስተርስ አፕሪሺዬሽን ከመሆኑ የተነሳ ፓስተሮቼንም ቴንክላችሁ እወዳለሁ። ፓስተር ብርሃን ስፔሻሊ ያንተ በጣም ደስ የሚለኝ በጣም ክሎዝ ነህ። ትንሽም በጣም ክሎዝ ሆነህ ነው የምታናግረን። እንደኛ ለወጣቶች አብረህ በጣም ደስ የሚለኝ እንደኛ ዝቅ ብለህ አፕሮች ከኛ ጋር ኳስም እየተጫወትክ ስለ እያስተማርክ ስታርባክስ ሳትል አንድ ሰው እዚህ መጣ ሳትል ሁለታችሁ ማለት ነው እያስተማራችሁ ለዚህ ስላበቃችሁ ተይክማት ወዳለ ፓስተር መርሲ አንቺ የምታስተምሪ ትምህርት ሁሌ ኤቭሪ ዊኬንድ እሑድ በጣም ተደስቼ ነው የሚገባ፣ ተጠናንቼ ነው የሚገባ ወደ ቤት ማለት ነው፣ ደስ ብሎኝ ማለት ነው። ስለዚህ ቴንኪ በጣም ይወዳል። ቀጥሎ ስለ ደህንነት አንድ ነገር ማለት እፈልጋለሁ። ደህንነት ማለት ከኃጢአት ባርነት፣ ከሰይጣን ተገዥነት፣ ከሞትና ከዘላለም ፍርድ ነፃ መውጣት ነው ተብሎ ነው ተነገረን ተማር ነው ደግሞ ትክክል ነው። እና አንድ ነገር ፓስተር ባለፈው ስታስተምሪ ስለ ኃጢአት ባርነት በጣም የገረመኝ ነገር አለ። ለኃጢአት ባሪያ የሆነ ሰው ኃጢአትን ለመስራት እምቢ ማለት አይችልም። ግን የዳነ ሰው እና የመንፈስ ቅዱስ አስተምሮ ያለው ሰው እምቢ ማለት ይችላል። በጣም ነው ገረመኝ። እንደዛ ነው ደግሞ ያልዳነ ሰው ኃጢአትን መንፈስ ቅዱስ ካልወቀሰን ኃጢአትን እንደ ኖርማል ላይፍ አድርገን ነው የምንሄደው። ኖርማሊ ነው በቃ ኖርማል ይመስለናል። ግን የዳነ ሰውና መንፈስ ቅዱስ ሁሌ አብሮ የሚሆነው ሰው ይሄ መጥፎ ነገር እንደሆነ ይማራል ማለት ነው። ደህንነት ባለቤት ኢየሱስ ክርስቶስ ነው። አለ ኢየሱስ ክርስቶስ ደህንነት የለም፣ መዳን አንችልም። ለዚህ በጣም ነው የሚገርመኝ። ብዙ ሰዎች ብዙ ነገር ይላሉ፣ ደግሞ ብዙ ነገር ይወራል እና ግን እኛ የምናውቀው የዳነው ሰዎች የደህንነት ባለቤት ኢየሱስ ክርስቶስ ብቻ፣ የካለ ኢየሱስ ክርስቶስ መዳን እንደማይቻል ብቻ ነው የምናውቀው። ደህንነት ኢየሱስ ክርስቶስ ሰጠን፣ ስለ ስራችን ሳይሆን ስለ ጽድቃችን ሳይሆን በቃ በነፃ በፍቅር በጽድቅ ነው የሰጠን። ለዚህ አንድ ቃል አነባለሁ። ሮሜ 6:23 ላይ ያለው ቃል አነባለሁ። እንዲህ ይላል፣ የኃጢአት ደመወዝ ሞት ነውና እግዚአብሔር
የእግዚአብሔር የጽድቅ ስጦታ ግን በክርስቶስ ኢየሱስ በጌታችን የዘላለም ሕይወት ነው ይላል። እና ሌላ ስለ ጥምቀት ትንሽ መናገር እፈልጋለሁ። ጥምቀት ማለት የግሪክ ቃል ከግሪክ ቃል ባፕቲዞ በሚል የመጣ ነው። እሱም ደግሞ የሆነ ነገር ከሆነ ነገር ውስጥ መስወር ማለት እንደሆነ ተምረናል። እኛ በጥምቀታችን የምናምነው በኢየሱስ ክርስቶስ ሞትና ትንሣኤ እናምናለን። እሱን ደግሞ እንናገራለን ነው የምንለው። ሌላ ደግሞ ለጽድቃችን ለኃጢአታችን ለሰራነው ኃጢአት ሞትናል፣ ለወደፊት ጽድቅ ደግሞ ተነስተናል። የተዘጋጀሁት ይሄ ነው። ደግሜ በጣም ቴንኪው ለዚህ ልላችሁ እፈልጋለሁ። ፓስተሮችን በጣም ቴንኪው። ይሄንን ሰዎችን ከተለያየ ሙላት ከሱስ እኔ ሱስ የለብኝም፣ ግን የዘፈን ማዳመጥ ሱስ ነበረብኝ። ግን ከዳንኩኝ በኋላ ለጓደኞቼ እነግራለሁ፣ ለናሆም እነግራለሁ። በጣም አሁን በጣም ይጸየፈኛል ዘፈን የሚባል ራሱ በጣም ይጸየፈኛል። ሶሻል ሚዲያ ሳይ ወደ ኮንሰርት ሰው ሲጣራ ወደ ሲሆን እንደሚጣራ አይደው ነው የሚታየው። በጣም ህይወቴ ውስጥ የሆኑ 3 ትላልቅ ነገሮች አሉ። አንደኛ እኔ ከቨርድ እንደተደረጉ ፕሮቴክት እንደተደረጉ ይሰማኛል። ሁለተኛ ደግሞ በጣም ሆፕ አለኝ ወደፊት፣ ተስፋ ይሰማኛል። ሶስተኛ ይሄ በዚህ በመዳኔ በጣም እድለኛ እንደሆነ ሁላችን በጣም እድለኛ እንደሆነ ስለሆነ ነገር ጌታ ይመስገን። ጨርሻለሁ። በጣም ደስ የሚል ነበር። እግዚአብሔር ይመስገን። ወደ ሁለተኛው ልናመራው ቤተክርስቲያናችን በዚህ ዓመት የባይብል ስኩል ጀምራለች እና በዚህ ባይብል ስኩል ብዙዎች እየተጠቀሙ ነው ያሉት እና ከዚህ ባይብል ስኩል ዲፓርትመንት ውስጥ በጣም እየተጠቀምኩ ነው ያለችውን ሄለንን እዚህ ጋብዛለሁ። እግዚአብሔር ይመስገን። አቀረብኩት መሰለኝ። ቴንክ ዩ መጀመሪያ ማለት የምፈልገው እዚህ ላይ እንድቆም እግዚአብሔር ስለረዳኝ በጣም አመሰግናለሁ። ከሰዎች ጋር እያወራሁኝ ነበረ። እንደዚህ ተብያለሁ፣ ምንድነው ማድረግ ያለብኝ ብዬ ስናገር ሰዎች ያሉኝ እናንተ አንድ አምብሬላ ውስጥ ያላችሁ ሰዎች ናችሁና ምንም የምትፈራሩበት ነገር የለም። ልብሽ ላይ ያለውን ጀስት ነገር መንፈስ ቅዱስ እንደመራሽ እና ቴንክ ዩ በጣም አመሰግናለሁ። እግዚአብሔር እዚህ ደረጃ ላይ ስላደረሰኝ ፓስተር መርሲ፣ ፓስተር ብርሃን እግዚአብሔር ይባርካችሁ። ለእኔ ብዙ ነገር አድርጋችሁልኛል። እናንተ የማታውቁት በቤቴ ውስጥ ብዙ ነገር ሆኗል። ለማለት የምፈልገው ለ7 ዓመት የተወሰደ መድኃኒት ቆሟል በቤቴ ውስጥ። የተሰቃየሁበት ያለቀስኩበት ብዙ ጊዜ ያዘንኩበት ነገር እግዚአብሔር ያንን ነቅሎልኛል። ሌላ ነገር የሐዋርያት ሥራ 2 ላይ ያነበብኩት ልቤን የነካው ነገር እኔ በፍሪደም ባይብል ስኩል ስማር የሆነልኝ ምንድን ነው 2:14 ላይ ያለው እንደ ጳውሎስ እንደ ጴጥሮስ አንድ ላይ ተሰብስበው በሚጸልዩበት ጊዜ መንፈስ ቅዱስ እና ልሳን በወደቀባቸው ጊዜ እዛ ያሉት ሰዎች አላማኞችም ነበሩና ይቀልዱባቸው ነበረ። ይህን እንዴት እንደዚህ አይነት ነገር ሀብል ሊያደርግ ይችላል ብለው፣ ግን ጴጥሮስ ጮክ ብሎ ተነስቶ ነው ጸጥተው ነው ሰክረው ነው እያሉ ይሏቸው ነበር። በሚሏቸው ጊዜ ኖ ጸጥተን አይደለም ሰክረን አይደለም፣ ይሄ በመንፈስ ቅዱስ ነው እንደዚህ የሆነልን ያደረገልን
ብሎ ተናገረና ለኔ ልቤን የነካው ጮክ ብሎ ድምፄን እኔም ለማሰማት ብርታት ያገኘሁበት ቃል ነው እና 21 ላይ ደግሞ ምን ይላል? በእግዚአብሔር ያመነ ላምበረው እንዲሁ ከማለት አንድ ላይ የጌታን ስም የሚጠራ ሁሉ ይድናል ይላል። እኔ በቤቴ መዳን መበጸጎ ነው ያለው። እግዚአብሔር ያለማንም የለም። እግዚአብሔር ታላቅ ነው። በጣም አመሰግናለሁ። ቴንክ ዩ ሶ ማች። እግዚአብሔር ይባርክ። ሄለን በጣም እናመሰግናለን። እግዚአብሔር ይመስገን። በሶስተኛ ደግሞ ቤተክርስቲያናችን የኪድስ ዲፓርትመንት አላት። ያ ዲፓርትመንት ልጆችን በእድሜያቸው እየከፋፈለ እንዳይሰለቻቸው አድርጎ በጨዋታ በማድረግ ነው የሚያስተምር ዲፓርትመንት ነው። ይህም ዲፓርትመንት በአመት አንድ ጊዜ ኪድስ ካምፕ ያዘጋጃል እና ያ ኪድስ ካምፕ ማለት ደግሞ ምንድን ነው? ልጆቻችን አዲሱ የትምህርት ዘመን ከመግባታቸው በፊት የእግዚአብሔርን ቃል የሚማሩበት፣ የሚጸልዩበት፣ መንፈስ ቅዱስን የሚያገኙበት እና ለአዲሱ የትምህርት ዘመናቸው እግዚአብሔር መንገዳቸውን የሚመራበት ፕሮግራም ነው። ያንን ዲፓርትመንት በመወከል ሳሮን የምናገረዋለኝ ብላለች። ሳሮን ወደዚህ ጋብዛለሁ። Good morning. I would like to start this off with a prayer. Thank you, God, for this day. Thank you for bringing us all here safely. I thank you for everything you've done for us. I thank you for giving us such great pastors like Pastor Mercy and Pastor Brahan. In Jesus' name, amen. So a year ago, we were new to this church, and we got invited by friends to come to the One Touch Youth Ministry camp. So my brother and I came to check it out. We were immediately greeted by love and kindness, and Pastor Mercy wanted to make us feel like we were home. She made it exciting and fun, but most of all, I love the way she taught us. She made it exciting. You could really tell she was teaching from the bottom of her heart. She was always excited to see us, and she had great energy to start off the day. I remember on the last day of the camp, she prayed for all of us individually, and everyone in the room felt the Holy Spirit. After that camp, I told my mom that I want to start coming to this church. So ever since then, we have been going here. I am so thankful for such great pastors like Pastor Brahan and Pastor Mercy, and I thank you for everything you've done for us and for your dedication to the youth camp ministry. Amaseganalo. ሳሮን እግዚአብሔር ይባርክሽ፣ አብዝቶ ይባርክሽ። ወደሚቀጥለው ስንሄድ ደግሞ የቤተ ክርስቲያን የትዳር ትምህርትን ያስተምራል። ካውንስሊንግም አለው እና ብዙዎች ትዳራቸውን እንዴት እንደሚጀምሩ፣ እንዴት እንደሚገቡበት፣ ከዛም እንዴት እንደሚቀጥሉበት በእግዚአብሔር ቃል ፓስተሮቻቸው የሚያስተምሩበት ነው። በዚህ ዲፓርትመንት ደግሞ ይህን ትምህርት ተምረው ካውንስሊንግ አግኝተው ትዳር መስርተው በደስታ እየኖሩ ያሉ ሞስስ እና ማርያም እዚህ ጋብዛለሁ። Pastor Mercy, thank you. ዛሬ እንደዚህ አይነት እድል በማግኘታችን በጣም እድለኞች ነን። በመጀመሪያ ማለት የምፈልገው መጀመሪያ ወደዚህ ቸርች ስመጣ ስለ ትዳራቸው፣ ስለ ፍቅራቸው ሰማቸው በጣም እቀና ነበር በጣም እና እንደዚህ አይነት ባሉ አንድ ቃል አነብና በአንደኛ ጢሞቴዎስ ምዕራፍ 5 ቁጥር 17 ምን ይላል? በመልካም የሚያስተዳድሩ ሽማግሌዎች ይልቁንም በመመስከርና በማስተማር
የሚደክሙት እጥፍ ክብር ይገባቸዋል ይላል እና ፓስተር ቴንክ ዩ ስለ መልካም አመራራችሁ ለዚህ ቸርች በመመስከርና በማስተማር ደግሞ ከእናንተ ብዙ ነገር ተምረናል። በጣም ብዙ ነገር አንድ ሰው ከእናንተ የተማርኳቸው እኔ ፐርሰናሊ ፍቅር ተምሬያለሁ። የህይወት ኑሮ እንዴት መኖር እንዳለብን ብዙ ነገር ተምሬያለሁ። አንድ አስተማሪ መጀመሪያ ተማሪዎቹን ከማስተማር በፊት ራሱን ያስተምራል። ራሱ ማስተማር አለበት እና ቴንክ ዩ ፎር ቢንግ ሶ ዲቮትድ ለራሳችሁ ብላችሁ ሳይሆን ለእኛ ብላችሁ አዳሜ በየቤቷ እየተኛች እነሱ ግን ሳክሪፋይ አድርገው ለእኛ ብለው ራሳቸውን ዲቮት ያደርጋሉ እና ቴንክ ዩ ተምራችሁ እኛን ስለምታስተምሩ። እንደምናውቀው እዚህ ቤት ብዙ ነገር ብዙ አይነት ትምህርት አለ። የባይብል ስኩል ትምህርት አለ፣ የትዳር ትምህርት አለ። እዚህ ቦታ አቅሙ ደግሞ ኤቭሪ ሳንዴ ትምህርት አለ እና ለሱ ብለው ብዙ ነገር ያሳልፋሉ የራሳቸውን ኑሮ ትተው ማለት ነው እና ቴንክ ዩ ፎር ቢንግ ዳት ካይንድ ኦፍ ፓስተርስ ፎር አስ የእምነትና የፍቅር የጸጋ ኑሮ ማሳያም ስለሆናችሁ ወደ ራሳችሁ ሳይሆን ወደ ክርስቶስ እንድናይ ስለምታረጉ በጣም ነው የምናመሰግነው። We are so blessed to have you. Very blessed to have you. እና thank you በጣም ብዙም አልችልም ማውራት ግን ሞክራለሁ በተቻለ ከ3 ዓመት በፊት ይመስለኛል 3 ዓመት ከምናምን ሆኖታል። መጀመሪያ ስመጣ ቤት የምትባል ነው ፓስተር ብርሃን ጋር እሄዳለሁ ያለች እና መጣሁ። ከስንት ጊዜ በኋላ እንደሆነ አላውቅም ፓስተር መርሲ ያስተምራል። ስወጣ ከዚህ ለ1 ሰዓት የሚሆን ቤቴ ሲሄድ ቢያንስ 45 ሚኒት ነበር ድራይቭ ማድረገውና እያለቀስኩ መንፈስ ቅዱስ እየጸለይኩ ነበር የሄድኩ። ለረጅም ጊዜ እንደዛ አይነት ፊሊንግ ኤክስፔሪንስ አድርጌው አላውቅም ነበር ለረጅም ጊዜ እና ያን ከምንሰማ ፓስተር መርሲ ለ2 ወር ኢትዮጵያ ትሄዳለች። በቃ አልመጣም ለ2 ወር ብዬ 2 ወር እና ከ2 ወር በኋላ ያኛው ቸርች ይመስለኛል እዛ ጂሚ ካርተር የነበረው ከዛ እዚህ ስትመጡ ከ1 ዓመት በኋላ ይመስለኛል እንደዛ አካባቢ ቤቴ እዚህ ዋኪንግ ዲስታንስ ነበር እና እዚህ ነው ያቸው ያሉት ያለኝ ኤፊ ነበር ነው ኤፊ አይደለም መርሲ የምትባል እና መጥቼ ሳያችሁ ሁለተኛ ጊዜ the same thing እንደዛ አይነት ፊሊንግ እና ወካልቄ ሲሄድ ወደ ቤት በጣም ደስ እያለኝ እና በቃ ፓስተር መርሲን አግኝቻለሁ አልኩ በቃ በህይወቴ እና ቴንክ ዩ ፓስተር እንደዛ አይነት ፊሊንግ እና ሁሉም እህትም እናትም ፓስተርም ሰዎች በጣም አመሰግናለሁ። ከዛ በኋላ ግን እዛ ጫፍ ነበር የምቀመጠው እየመጣሁ ቶሎ ነበር የምወጣው ማንንም ብዙም አንድ ቀን ከረጅም ጊዜ በኋላ መንገድ ላይ ተገናኘን እና ሰላም ብያቸዋለሁ ግን ፓስተር መርሲና ፓስተር ብርሃን ነበሩ አልኳቸው። ከዛ ሀግ ሰጥቶኝ ምናምን ብዙ እኔም ያወቁኝ አልመሰለኝም እና ሄድኩ። ቆይተን ከስንት ጊዜ በኋላ መሆኑ አላውቅም ኤፊ ደግሞ ሙሴ እንዴት ነው ብለዋል አለኝ። እንዴ ስሜን ያውቁኛል እና እዛም ጫፍ ብሆን ስሜ ግን ያውቁታል እና ለካ እታወቃለሁ የሚለውን ነገር እንትን አደረኩ
ሁሌ ስመጣ በጣም ደስ እያለኝ ነበር የምመጣው። መቼ ነው በቃ እሑድ የሚሆነው? እሑድ ራሱ መምጣት አልችልም ነበር። እንዲያልፈኝ ግን በቃ አላደርግም እና በመጣሁ ጊዜ በጣም ብዙ ነገር ተምሬ ፓስተር እንደዚህ ምክንያት አግኝቼ የምትጸልይልኝ ጊዜ በጣም ነበር የሚናፍቀኝ በኤኒ ሚኒስ እና እንደዚህ በቃ እንደምትጸልይልኝ ካወቁ መሆኑ ነው የምጠፋብኝ እና ሁሌ ደግሞ እጇን እኔ ላይ ካደረገች ይሆናል ያለችውን የተናገረችውን ቃል ይጸናል እና ሁሌ አሜን በቃ የሆነ ነገር እንዳያመልጠኝ ራሱ ነው የምቸኩለው እና ፓስተር ብርሃን ኮወርከርስ ስማር ነው ያወቅኩት። ከዛ በፊት እየመጣሁ እማራለሁ እና ሲያስተምረኝ በጣም ገረመኝ። እንዴ ኮወርከርስ እንዴት አብረን እንደምትሰራ ነው እና ግን ከውስጥ በቃ የሆነ ላይፍ ሼር እንደሚያደርገን ገባኝ። ከዛ በቃ በጣም እየተደነኩ ፓስተር ያለውን ነገር ደግሞ በጣም እየገረመኝ በቃ ሁሌ መቼ ነው የሚያስተምረኝ የሚለውን ነገርና እንደዛ እያልን 2018 መጨረሻ ሶስት ነገር 2019 ሊገባ ማለት ነው ጽፋችሁ አምጥቶና እንጸልያለን ተባለ። 3-4 ነገር ጽፌ አልነበርኩም ላኩት እና አራቱን ነገር ስቴፕ ባይ ስቴፕ 1 ዓመት ሙሉ አትጠብቁ ነበር ያለችው ፓስተር መርሲ በ3 ወር ከዛ በኋላ እና በ3 ወር 4ቱን ነው የተመለሰው። ነግራችሁ እና ከዛኛው አንዱ ጸሎት ሳንቴ ነበረች እና ይህ የሆነ ከዛ በኋላ ግን ከዛ በፊት ግን የፓስተር ብርሃንን የትዳር ትምህርት እንዲያስተምረን ለስንት ጊዜ ነበር? ለ3 ወር ከዛ በላይ እና 1 ሰዓት ከቤቱ እዚህ ሲመጣ አንዳንዴ ቀድሞውን መጥቶ እዚህ ጠብቆን አስተምሮን ራሱ የሚሄደው መንገድ ሳስበው እኔ ራሱ ይደክመኛል። መጥቶ አንዳንዴ በቃ ስታርባክስ ወይ ፓኖራ ብሬድ ቁጭ ብለን እንደዛ ሲያስተምረን ሁሌ በቃ ይገርመኛል ያለውን ነገር በቃ እኛን ለማስተማር እና ስለ ትዳርም ማውቅ ነበር የሚመስለኝ ብዙ ነገር እና አለማወቄን በዛ ጊዜ አውቁ። አሁን ግን አውቃለሁ። እንዳላረት ነው ኢትዮጵያ እንግዲህ የመጨረሻው መንገራችን ኢትዮጵያ ለእረፍት ነበር ሀኒሙን ካይንድ ሀኒሙን ነበር ሄድነው እና ስንሄድ ፓስተር ብዬ ሄደ ስለነበር ኢትዮጵያ አገኘ ነው ሙሉ ቀን እኔ ሙሉ ቀን እኛ ያው ትንሽ ሀኒሙን ነገር ስለነበር ተኝተን አርፈን የሆነ ቦታ ሄደን 3-4 ጊዜ ሳይሆን 5-6 ጊዜ በልተን ነው የምንውለው ስንበላ ነው። ፓስተር የሄድኩት ቸርች ጠራንና መምጣት አለባችሁ ብሎ ሄደ። እኛ ያሰብነው መሪዎች ስለተባሉ 6 ሰው ምናምን ነበር ያሰብኩትና ሲሄድ ከእኛ ጉባኤ በላይ ሰው መሪዎች ብቻ ተሰብስበው ሲያስተምር ነበር እና ሙሉ ቀን ነው ደግሞ ኢትዮጵያ ሄዶ እንደዛ የሚያስተምር አይመስለኝም ነበር። ጀስት ማኔጅ የሚያደርግ ብቻ አስተዳድሮ ምናምን እና ሳስበው ለካ ሙሉ ቀን ያስተምራል እና ጊዜም የለውም። አንድ ቀንም ሻይም አልጠጣም ኑ እያለ ብቻ ተማሩ እያለ እና 14 ቸርች አለን አሁን አይደል? 14 ቸርች እና አንድ ነገር ገባኝ እና በውስጤ ሁሌ በቃ አሁን 1000 አይደለም ከነዚህ ግን
ምን እንደሆነ አላውቅም እንጂ እኔ በቃ ውስጥ ያለ ስንት ነው እኔ በእኔ ኤጀንት ፓስተር ያ ራእይ እኔ በቃ የሆነ ራእይ እንዲኖረኝ ያደረገ እና ቴንኪዩ የሆነ ነገር ማደርገውን ነገር ከዚህ በኋላ ሁሌ እናወራለን ከሳንቴ ጋር ምንድን ነው እንደዚህ በቃ 1000 ሲባል ስንት ነው የኛ ቸርች ሳላን የምናደርገው እና ራእይ እኛም አለን ለእናንተ ቴንኪዩ ፓስተር ወዳቸዋለን። ብዙ ማለት የምፈልገው ነገር አለ ግን አልቻልኩም ማለት ነው። ፐርሰናሊ ግን እንትን አደርጋቸዋለሁ። ቴንኪዩ በጣም እግዚአብሔር ይመስገን በጣም ደስ ይል ነበረ። ወደሚቀጥለው ስናልፍ ደግሞ ከቸርች ፕላንቲንግ እና ሚሽን ወርክ በቅርብ ጊዜ ከኢትዮጵያ የመጣች ስለ ቸርች ፕላንቲንግ በደንብ የምታውቅ መናገር የምፈልገው አለኝ ያለች ደግሞ ሀኔን እንጋብዛለን። የጌታ ስም የተባረከ ይሁን። በመጀመሪያ ይህንን ትልቅ እድል እግዚአብሔርን ስለሰጠን እግዚአብሔርን እጅግ አድርጌ አመሰግናለሁ። በመቀጠል ፓስተሮቼን አመሰግናለሁ እድል ስላገኘው እናንተን ቴንኪው ለማለት እግዚአብሔር እድል ስለሰጠኝ እናንተን ቴንኪው ማለት እፈልጋለሁ። ይህን ደግሞ ፕሮግራም እንዲያዘጋጁ እድሉን ስለሰጣችሁኝ ቴንኪው በጣም። ስለ ሚሽን ወርኩ ትንሽ ነገር ለማለት ነው የመጣሁት። ስለ ቸርች ፕላንቲንግ ያው ቸርቻችን ፓስተር ብራን ፓስተር ሜርሲ ላይፋቸው ከልጅነታቸው ጀምሮ ያደጉበት በጌታ ቤት ነው ያደጉት። ከዛም ሲቀጥል ወደ አገልግሎት ሲመጡ ሁለቱም የተማሩ ናቸው። ሁለቱም በደንብ የትምህርቱን ዓለም ሁለቱም ዲግሪ ያላቸው ናቸው። እግዚአብሔር ግን የአገልግሎት እድል ሲሰጣቸው እሺ ብለው ተቀብለው ወደ አገልግሎት መጥተዋል። ፓስተር ብራንስ እና ጓደኞቹ ኤርፖርት ዩኤን ኤንጂኦ ነው የገቡት። እሱ ግን የጌታን ስራ ማገልገል መርጦ የተለያየ ስራ ስፔሻሊ መጀመሪያ ላይ ምንም ነገር ስላልነበረ አሳ ያከፋፈለ እቃ ከሰው እየተረከበ እያስረከበ ነበር የጌታን ስራ ይሰራ ነበረ። ማሚን ስንመለከት ኤንጂኦ ነበር የምትሰራው ማለት በጊዜው እነሱ ተማሩ በምንልበት ጊዜ ጥሩ ብር አለው የሚባል ብር ስራ ነው። ግን ማሚን ስናት 2 ዓመት ሙሉ ያለ ደሞዝ ነው ቸርች ላይ ዋጋ ከፍላ ነበረው። ወደ ቸርች ከመጣን በኋላ ነገሩን ላሳጥረው በጣም ረጅም ሂስትሪ ነው ነገር ማጠር ስላለበት ለማሳጠር ግን ወደ ቸርች ከመጡ በኋላ እንደውም የሆነ ሰው ምን ሲሰማሁት እንደ ፓስተር ብርሃን ማለት ነው ምን ሆኖ ይሄ ሰው የራሱን ፖስተር እየዞረ የሚለጥፈው ይል ነበር። ምን ነው ማለት ፈልጌ ነው እያንዳንዱ ከትንሽ ጀምሮ ዋጋ የሚያስከፍለውን እየከፈለ ላፍቶ ቸርች ላይ ዝናብ እየዘነበባቸው በታች ውሃ እያወረደ ላስቲክ እየወጠሩ ሲሄዱ ዘንጠው ሱፍ ለብሰው መጥተው ላስቲክ ወጥረው ፋይናሊ አፍርሰው ምናምን ነበር የሚሄዱት። ለወንጌል ስራ በደንብ ዋጋ ከፍለዋል ማለት ነው። መናገር አልችልም የከፈሉትን ዋጋ ጠቅልዬ በደንብ ዋጋ ከፍለዋል። ወደ ቸርች ስንመጣ ለቡ ቸርች ላይ በጣም ያስተምሩ ነበር። በጣም የፍቅር ሰዎች ናቸው። የሚነካ የሚታይ ላይፍ አላቸው። ጌታን በጣም ይወዳሉ። ለእኛ ያላቸው ፍቅር ማለት ከትንሹ ጋር ትንሽ ሆነው መስራት ይችላሉ፣ ከትልቁ ጋር ትልቅ ሆነው መስራት ይችላሉ። ቸርች ፕላንቲንግ የሚባለውን እግዚአብሔር ራዕይ ሲሰጣቸው ለ2 ዓመት ጸልየውበት ነበር ማለት ቀጥታ ወደ ስራ እግዚአብሔር ተናገረን ብለው አይደለም ወደ ስራ የመጡት። ማሚ ወደዚህ ሀገር ወደ አሜሪካ ስትመጣ ፓስተር ነበር ኤልሚዬ 1 ዓመት አልሞላትም። በዛ ላይ 3 ወንድ ልጆች አሉ። አጠቃላይ 4 ልጅ ፓስተር ነበር ሃንድል አድርጎት እሷም እዚህ መታ ታገለግለን የነበረው። ሲቀጥል በአጠቃላይ ደግሞ ቸርች ፕላንቲንግ የሚባለው ነገር ሙሉ ለሙሉ ሊሰራበት ሲነሱ ጎ የሚል ሚሽነሪ ስኩል ተከፍቶ
በዛ በሚሽነሪ ስኩል ውስጥ 26 ፓስተሮችን አስነስተው 26 ፓስተር ተሾሟል ማለት ነው። በአንድ ጊዜ 26 ፓስተር እኛ ጋር ነው የሰማሁት፣ ሌላ ቦታ አልሰማሁኝ። እግዚአብሔር በብዙ እያረዳ ነገሮች በጣም እየሰፉ አሁን እሱ እንዳለው 14ኛ ቸርቻችን ላይ ደርሰናል። በጣም ጌታ እየባረከ እንደዛ ሲሆን ኢዚ አልነበረም ነገሩ፣ በጣም ከባድ ነበር። ብዙ ቻሌንጅ ነበር። ራሳቸው ያስተማሯቸው ሰዎች ገፏቸው ነበር። ብዙ ነገር ተነስቶባቸዋል። ግን በጌታ ጸጋ በርትተው ለዚህ አብቅተውናል። ፓስተር ኢትዮጵያ ከዚህ ወደ ኢትዮጵያ በሚሄድበት ሰዓት ሁልጊዜ እሱ እንዳለው በየሁሉም ትሪፑ ያደርግ የነበረው 2 የስፔሻል ፎርስ ካምፕ ሚቲንግ ቅዳሜ አርብ ሙሉ ቀን፣ ቅዳሜ ሙሉ ቀን፣ እሁድ ግማሽ ቀን ይደረጋል። ጠዋት ጉባኤ ስላለ ከሰዓት ይደረጋል። ብራንች ቸርቾች ላይ እያንዳንዱ ሁሉም ብራንች ቸርች ላይ ኮንፈረንስ ይደረጋል። አርብ የሚጀምር ሌላ ፓስተር የሚሰራቸው እዛ ሄዶ ፓስተሮችን ትሬኒንግ ይሰጣቸዋል። እዚህ በሚሆንበት ሰዓት ደግሞ የእረኛው ድምፅ በሚል ግሩፕ ላይ ለፓስተሮች ላይ ያንዳንዱ ወርድ ኦፍ ኢንካሬጅመንት ይልክላቸዋል። ትሬኒንግ ይሰጣቸዋል፣ አሰራር ይነግራቸዋል ማለት ነው። ሌላው ደግሞ መናገር የምፈልገው እግዚአብሔር ማለትም ይሄን እናንተ ለእኛ ስለሰጠን እኛ በጣም ደስተኛ ነን። ኢትዮጵያ ባለው በጣም ተባርከነ፣ በጣም ደስተኞች ነን። በእናንተ ብዙ ፍሬ አፍርተናል። እናንተ ያስተማራችኋቸው ሊደር ነው የሚሆኑት። እኔ ምስክር ነኝ። አንደኛው ማለት ጅጅጋ ዩኒቨርሲቲ በነበርኩበት ጊዜ በሊደርነት ነበር ሳገለግል የነበረው። ከእኛ ቸርች ሄዱ ሚኪ ማንሳት እችላለሁ፣ ስንቴ ማንሳት እችላለሁ። እኛ ቸርች የነበሩ ሰዎች ዩኒቨርሲቲ በሚሄዱበት ሰዓት ሁሉም ሊደር ነው የሚሆኑት። እናንተ ውስጥ ሊደርን የማብቃት ጸጋ አለ። እኔ በግሌ በእናንተ ብዙ ተጠቅሜያለሁ። ምናልባት ዛሬ በጌታ ቤት ያለሁት ከእናንተ የተነሳ እግዚአብሔር እናንተ ውስጥ በሰራው ስራ ነው። በጣም ቴንኪው ማለት ፈልጋለሁ። መናገር የምፈልገው አንደኛው ነገር ምንድን ነው? ኢየሱስ ለሌላም ቢሆን ያለው የስንዴ ቅንጣት ወድቃ ካልሞተች ብቻዋን ትቀራለች። ብቻቸውን እንደ ፋሚሊ ማለት ፋሚሊ ያላቸው 4 ልጅ አላቸው። ብቻቸውን ጌታን እያመለኩ መኖር ይችላሉ። የተሻለ ነገር ምክንያቱም እንዳልኳችሁ አሪፍ በሚባልበት ጊዜ ጥሩ ቢዝነስ፣ ጥሩ ትምህርት የነበራቸው፣ ጥሩ ኦፖርቹኒቲ የነበራቸው ሰዎች ናቸው። ግን ብቻችሁን ስላልሆን ስላልመረጣችሁ እግዚአብሔር እኛ እንድታፈሩ ስላደረጋችሁ ቴንኪው በጣም አመሰግናለሁ። በጣም እናመሰግናለን። እሺ በመጨረሻም በንግግር ብቻ አይሆንም እና የምስጋናዬን ደግሞ ለወጥ አድርጌ በግጥም ማድረግ እፈልጋለሁ የሚለን ግዛውን እንጋብዛለን ወደዚህ። እግዚአብሔር የተመሰገነ ይሁን። እንኳን ለዚህ ቀን አደረሰ። ምን ማለት እንዳለብኝ አላውቅም፣ ግን ያው ያዘጋጀሁትን ብቻ ብዬ ወርዳለሁ እንጂ ብዙ የሚባል ነገር ስላለ ማለት ነው። ግን እናንተን የሰጠን እግዚአብሔር የተባረከ ይሁን። ብዙዎች ለጥቂት ጊዜ ታይቶ በሚጠፉበት እናንተን ግን አጽንቶ የምንለውን እስክናጣ ድረስ የትኛውን አንስተን የትኛውን እንተው እስከምንል ድረስ ብዙ ነገር በህይወታችን እንዲሆን እግዚአብሔር አጽንቶ ስላቆማቸው የእግዚአብሔር ስም የተባረከ ይሁን። አንዳንዴ ሹቲንግ ስታር የሚባሉ አለ። ምን ያህል ጊዜ ነው የምናየው? ጥቂት ጊዜ አየነው ስንል ወዲያው ይጠፋል። የርችት ብርሃንም ታውቃላችሁ አይደል? የሆነ ቦክልና ገና ከለሩን ሳታጣጥሙት ወዲያው ጥፍት ይላል። እንደውም ዛሬ ጠዋትም እንደተማርነው የአደይ አበባ ትንሽ ጊዜ ነው ውበቱ የሚታየው፣ ከዛ ይጠወልጋል። እግዚአብሔር ግን እናንተን ሃሌሉያ፣ የእግዚአብሔር ስም የተባረከ ይሁን።
ንግግር ስለማልችል ምንድን ያደረኩት በጽሁፍ ወደ ግጥሙ ገባለሁ። በጽሁፍ ላንብብና ወደ ግጥሙ ገባለሁ። ንግግር ብዙም አይደለም። ሶሪ። ሁለት ወዳጆቼ ከቤተ ክርስቲያን የጸሎት ፕሮግራም ወደ ቤት ስንመለስ በጸሎቱ ስፍራ በተጸለየው ጸሎት ምክንያት ትክክል ነኝ አይደለህም እየተባባሉ ክርክር ይዘዋል። አንዱ ወንድማችን ጸሎቱን የጸለየውን ልጅ እንዴት እንደዛ ብለህ ትጸልያለህ ይለዋል። ጸለየውን ልጅ ደግሞ ጸሎት ማረም ነው ምኑ ላይ ነው የተሳሳትኩት እያለ ይጠይቀዋል። ለክርክሩ መነሻ የሆነው ጸሎትም ጌታ ሆይ እባክህ ታላቅ ይሆናል ተብሎ ተነግሮለት በረሃ ለበረሃ አንበጣ እየበላ እንደኖረ እንደ መጥምቁ ዮሐንስ መጨረሻ እንደዛ እንዳይሆን አደራ እያለ እምባውን አላየሁትም እንጂ በሚያሳዝን ድምፅ ነበር የጸለየው። እኔም ለአቅመ ክርክር የደረሰ መንፈሳዊ ትጋት ላይ ገና አልደረስኩም ነበርና ዝም ብዬ መስማቴን ቀጥያለሁ። እውነቱን ለመናገር ያ ጸሎት አራሚ ወዳጃችን እስኪናገር በጸሎቱ ላይ ያለው ስህተት ምን እንደሆነ አልገባኝም ነበርና የልጁን መልስ በጉጉት ጠበቅኩ። በመሃሉ እኔ የራሴን የሀሳብ ዓለም ውስጥ ገብቼ መፈላሰፍ ደግሞ የራሴን ግምት በራሴ ዳኝነት ትክክለኛ ለመሆን ከራሴ ጋር ሌላ ክርክር ውስጥ ገባ። የእውነት እኮ ነው። ትልቅ ሆናል ከተባለለትማ ዮሐንስ መሆን የሚገባው የዚያን ዘመን ንጉሥ ወይም የንጉሥ ሹም ወይም የተማረ የተመራመረ ዶክተር፣ ፕሮፌሰር ወይም ሁሉ የሞላለትና የተሳካለት ሀብታም ነበር መሆን የሚገባው ብዬ በሀሳቤ ውስጥ ጭቅጥ ብዬ ከሄድኩበት ጸሎት አራሚ ወንድማችን መናገር ሲጀምር ከኔ የሀሳብ ጉዞ የእርሱን መልስ በማስበለጥ ሁለንተናዬን ጆሮ አደረኩለት። ግን ጥቅሱን በደንብ አንብባችሁታል? እዚያ ቦታ በጌታ ፊት ታላቅ ይሆናል እንጂ ያለው በሰው ፊት አይደለም ብሎ ብዙ ማብራሪያ ሳይሰጠን ጥሎን ሄደ። አላስተዋልነውም እንጂ በጸሎት ፕሮግራሙ ላይ የሰበከን ራሱ ነበርና በደንብ ሰምቶ ነው ቢሆን ኃጢአት የመሰለ ጸሎት ወንድማችን ባልጸለየም ነበር። ወንድማችን እየሰበከም መጥምቁ ዮሐንስ ታላቅነቱ ዲግሪ በመስራቱ ሳይሆን ዲግሪ በሚያሰቅል ታላቅ ስራ በእግዚአብሔር ፊት ስለተገለጠ ነው ነበር ያለው። አንደኛው ኃይለ ቃል ይሄ ሲሆን፣ ሁለተኛው ደግሞ ሰዎች ለፍቶ ባገኙት ማዕረግ ስራ እየሰሩ በሰው ፊት ታላቅ ሊባሉ ይችላሉ። በእግዚአብሔር ዘንድ ታላቅ የሚባለው ግን እግዚአብሔር የሰጠውን ስራ እየለፋ የሚሰራ ነው ብሎ ሰብኮን ነበር። በሰዓቱ አልገባኝም፣ አሁንም አልገባኝም። ስላልገባኝ ማሰላሰል ሳበዛ መጥምቁ ዮሐንስ ለመንገድ ስራ ተዘጋጅቶ አንዴ በግሬደሩ ሌላ ጊዜ ደግሞ በቡልዴዘሩ እየናደ እያረሰ እየመነጠረ እየገነደሰ ከፍታውን ዝቅ ዝቅታውን ደግሞ ከፍ እያደረገ ሸካራው መንገድ ሁሉ አስፋልት ሆኖ ለንጉሱ ኢየሱስ መረማመጃ አድርጎለት ይህን ታላቅ ስራ ሲሰራ በዓይነ ሕሊናዬ ታየ። ወዲያውም ደግሞ የተለያዩ ሰዎች እየተቀያየሩ እሱ የጀመረውን ስራ ሳያቋርጡ ሲያካሂዱት ነበር። በእነዚህ ሰዎች መካከል ደግሞ ሁለት በመልክ የማውቃቸው ሰዎችን ሳይ ትኩረቴን እነርሱ ላይ አድርጌ ተከታተልኳቸው። አንዳቸው በግሬደሩ ሌላኛው በቡልዶዘሩ ልክ መጥምቁ ዮሐንስ እንዳደረገው እየመነጠሩ እየገነደሱ ከፍታውን ዝቅ ዝቅታውን ከፍ እያደረጉ ዮሐንስስ ለመጀመሪያ መምጫ መንገድ ጠረገለት፣ እኛ ደግሞ ለሁለተኛው መምጫው መንገድ እናዘጋጅለታለን እያሉ ሲናገሩ በግሬደራቸውና በቡልዶዘራቸው ላይ በትልቅ ጽሑፍ የመገንባት ዓመት የሚል ይነበባል። እየቀረብኳቸው ሲመጣ የራሴን ሳይ ቅርጽ አልባው ኮብልስቶን ነበርኩኝ። ጠረብ አድርገውኝ ከሌሎች ጋር ውበት ባለው መልኩ ደርድረው ሲያስቀምጡኝ እያመመኝም መስተካከሌ ገርሞኝ ከመጠን በላይ ሲደሰት ድንገት ከእንቅልፌ ነቃሁ። ለካ ይህ ሁሉ ህልም ነበር ለማለት አሰብኩና ይህን ሁሉ የማየው ተኝቼ ስላልነበረ ህልም የሚመስል እውነት ነው አልኩኝ። በእርግጥ ስለተሰራው። አዎ ሌላም አለ እንደኔ ያለ በእናንተ የተገለገለ ተጠርቦ የተስተካከለ
ተራራው ሸለቆ ዝቅታ ከፍታ ሽቅብ ይሁን ለጥ ያለ ጎዳና የዚች ግዑዝ መሬት ቅርስ ጉዳዩ መጭርሱ ሆነና የህይወት እንጂ ውጣ ውረዱ ኑሮው አለማስቀመጥ አለማራመዱ ለዚህማ መፍትሄው ቃሉ ነው ግሬደሩ መንፈሱ ነው ቡልዶዘሩ በቃሉም በመንፈሱም ተሰራንና ንጉሱ ሲመጣ ይረማመድብን ሆነናልና ምቹ ጎዳና አሜን አሜን የሚል መዝሙር ጻፍኩኝ ግን ዜማው ተረሳኝ አሁን ይሁን ሁሌም ይህን ግን አልረሳሁትም all round peace ለተጨነቀች ነፍስ የመጣላት መልስ የሰላም ሰው ሰለሞን የተሰበከ ዕለት የሰላም አለቃን ኢየሱስን ያገኘው ዕለት በህይወቴ ገብቶ የሰጠኝ ረፍት all round peace ሁለተኛ ላላለቅስ ትብታብ ስራቴ ሲበጠስ እንዴት እረሳለሁ የተደረገልኝ እኔው ሆኜ ሳለሁ ይህን አልረሳሁትም ስለ ሳሙኤል ተሰብኮ የቆየባችሁ ነገር እጃችሁ ገባኮ ተብሎ የተነገረው ሰው የዘገየበትን ነገር አሜን ሆኖ አቅፎ አየን አዎ አለ እንደሱ ያለ እንደርሷ ያለ የጌታን መልስ ስም አውጥቶ አሜን ብሎ የተቀበለ ይህን አልረሳሁትም ለይስሐቅ መገኘት በተሰበከው ስብከት በተጸለየው ጸሎት መልሱ ሲመጣ ለባል ሚስት ለሚስትም ባል እግዚአብሔር አገናኝቷቸው በክብር ተድረዋል ይስሐቅና ርብቃ እንደተገናኙ ብዙ ይስሐቆች ብዙ ርብቃዎች በእግዚአብሔር ሲጎበኙ እኛም ቆጥረን ጸልየን ቆጥረን አመስግነናል የእነርሱ ጸሎት መልስ ለብዙዎች እምነት ጨምሯል ይህን አልረሳሁትም ነፍሴ አንተን ተጠማችን ተሰብከን በገራሚው ኮንፈረንስ ጭምር ከረካን ብለን የሁለት ወር ጾም ጸሎት አክለን ጸልየን አመስግነን አምልከን ከረካን ብለን እንኳን ልንረካ የባሰ ጠማን የባሰ ራበን ህልውናውን ማን እንደጠገበ እንድጋ ማን እንደረካ እንርካ መገኘቱ ውስጥ የገባ ማንም በቃኝ አይልም ለካ ስለ መንፈሳዊ ውጊያ ወይም ስለ እምነት ተራራ ስለ መውጣት ወይም ስለ መገንባት አንዱን አንስተን ሌላውን እንዳንተው የተዘራብን ዘር እጅግ ብዙ ነው በባይብል ስኩል ይሁን በዋንተች በእኛና እንዲሁም በእኛ ልጆች መንፈሱ እየፈሰሰ ሁሉም እያለቀሰ የጌታን ክብር ያየን ቀን ነገም እንዳያገኘን ለእናንተ ዕድሜን ተመኘን ከጊዜው ርዝመት ከስብከቶቹ ብዛት ረስተነው ቢሆን ሁሉንም ለማውራት አንድ ግን የማይረሳ እውነታ ከቃል ይልቅ በእናንተ ያየነው ጌታ በውስጣችሁ ሆኖ በዓይናችሁ መስኮት እኛን እየቃኘ የምትናገሩት ቃል ኃይል እየሆነ ስንት ስራ ሰራ እርሱ አብሯችሁ እየተገኘ በእናንተ በኩል መከረን በእናንተ በኩል ገሰጸን በእናንተ በኩል መለሰን ለራሳችሁ ያልተረፈን ጊዜያችሁን ለእኛ አካፍላችሁ በር እያንኳኳችሁ ለታመመ ጸለያችሁ ያዘነን አጽናንታችሁ የተጣላ አስታረቃችሁ ኖቤል ብትሸለሙ እናንተን አይወጥናችሁ የእናንተን ዋጋ ሰማይ ይክፈላችሁ አሜን አቤት የሚጠብቃችሁ ክብር አቤት የሚጠብቃችሁ አክሊል አትታዘቡኝ ቀናውባችሁ ብል ሐዋርያው ጳውሎስ እንዳለ እርሱ ጌታን እንደመሰለ እርግጠኛ ቢሆን ነው እኔን ምሰሉ ሲል በእርሱ ውስጥ ጌታውን ማሳየት እንደሚችል እኔም እድል አግኝቼ ከአፋችሁ የጌታን ቃል ሰምቼ በአገልግሎታችሁ ተገልግዬ ፍቅራችሁን አስተውዬ በእናንተ ውስጥ የጌታን ክብር አይቼ ሊመስላችሁ ተመኘው በጽናታችሁ ቀንቼ ወረተኛ እንዳልሆን የአንድ ሰሙን መንፈሳዊ ለጊዜው ከፍ ያለ ሰማያዊ ትንሽ እንደቆየ ምድራዊ አየር ላይ ነኝ ያለ የዘመኑ በራሪ ተመልሶ መሬት የነካ የአፍ ብቻ ፎካሪ እንደዛ ላለመሆን ፈለኩ እናንተን አይቼ ሊመስላችሁ ተመኘው በጽናታችሁ ቀንቼ የርችት ብርሃን በወጊታው ድምቀቱ በህብረ ቀለማት ያሸበረቀው ውበቱ
ብልጭ ብሎ ሰማዩን የከደነው እዩኝ እዩኝ ያለው የጊዜ ብያኔ ቆይታ ስዳኘው አንዴ ታይቶ ጠፋ ከቦታው አላገኘ ነው። እንደዛ ላለመሆን ፈለግኩ እናንተን አይቼ ሊመስላችሁ ተመኘሁ በጽናታችሁ ቀንቼ። እንደ ተወርዋሪ ኮከብ በአንዴ ከምስራቅ ወደ ምዕራብ ወይም ከሰሜን እስከ ደቡብ በአንዴ ተተኩሻለሁ ያለው ዛሬ የት ነው ያለው? አየር ላይ ነኝ ያለው መሬት ላይ በእግሩ ሄዶ እንደ ርችት ቦግ ያለው እሳቱ በርዶ ተራራ የወጣው ቁልቁል ወርዶ ተወርዋሪውን ኮከብ ዝግታ ለምዶ እንደ አቦ ሸማኔ ሮጦ ሮጦ የትም ሳይደርስ በፍጥነት ጀምሮ እንደ ኤሊ ሲጨርስ እናንተ ግን እንደ ካሌብ እንደ ኢያሱ የአገልግሎታችሁ ጉልበት መታደሱ ከላይ ነው ከሰማዩ እንደ ከዋክብት ደምቃችሁ እንድትታዩ። እኔም ወንጌልን ይዤ የእናንተን ያህል ርቀት ተጉዤ በብዙ ጽናት ባልደከመ ጉልበት ባልጠፋ እሳት የእናንተን ያህል ደርሼ ሩጫችሁን ስትጨርሱ እኔም ጨርሼ ሊመስላችሁ ተመኘው ጽናታችሁን አድንቄ ያሳያችሁኝን ጌታ እኔም እንድመስለው አውቄ። ክብር ለኢየሱስ። እጅግ በጣም ደስ ይል ነበር። አሁን ወደ መጨረሻው ሰው ከመሄዴ በፊት ሁለት ነገር መናገር እፈልጋለሁ። አንደኛው ሳልክብኝ ደግሜ ላመሰግናችሁ ነው። የእናንተ መገኘት የእናንተ መሰጠት እኔም እዚህ ጋር እንድቆም አድርጎኛል። እዚህ መቆም ሰው አልነበርኩም፣ አጽንቶኛል። የእናንተ ደግሞ በቤቴ ውስጥ ራሱ መገኘት ከኔ አልፎ ለቤተሰቤ ደስታ ለቤተሰቤ ህይወት መለወጥ ሆኖ አይቼዋለሁ። እሱንም ሳልነግራችሁ ማለፍ አልፈልግም። ባለፈው ደግሞ ጸልየሽልኝ ነበረ እና እሱንም ሳልነግርሽ ማለፍ የማልፈልገው በዛ ሳምንት ውስጥ አንዱን ቀን አንዳንድ በቃ አቅማችን የሚያልቅበት ጊዜ አለ አይደል? ውይ እግዚአብሔር በቃ አሁን አንተ የምታረገውን አድርግ እኔ አቅቶኛል ብዬ እችን ቃል ብቻ ተናገሬ ተኝቼ ነበር። ሌላም ጸሎት አልጸለይኩም። ጠዋት ስነሳ የእህቴን ቴክስት አገኘሁ። ስጸልይ እግዚአብሔር ለልጄ ንገሪያት አለኝ ብላ መልእክት የነገረችኝን አንቺ ደግሞ እሁዱን ቀን እዚህ ጋር ጸልይሽልኝ እና በጣም እንደ እናትም ናየሁሽ። ምክንያቱም ሳልነግርሽ ነው ያንን ያደረግሽው። እንግዲህ ውስጥሽ እንደምታስቢኝ በዛ ነው ያወቅኩት እና እጅግ በጣም ላመሰግን እፈልጋለሁ። ፓስተር ብርሃኑን በጣም አመሰግናለሁ። ያንተ ጥሩ መሆን ፓስተር ሜርሲ ሁሌ አውርታ አልጨርሰውም። ያንተ ጥሩ መሆን እሷንም እዚህ አድርሷታል። ያንተ ጥሩ መሆን ያንተ አባት መሆን ሁላችንም እዚህ አድርሶናል። እግዚአብሔር ይባርካችሁ፣ ከዚህ በላይ ጨምርላችሁ። በመጨረሻ አንድ ቃል ማንበብ እፈልጋለሁ። አንደኛ ተሰሎንቄ 5:12 እስከ 13 ላይ ነው ያለው። እንግዲህ ወንድሞች ሆይ በእናንተ መካከል በትጋት የሚሰሩትን በጌታም የበላዮቻችሁ መካሪዎቻችሁ የሆኑትን እንድታከብሯቸው እንለምናችኋለን። ስለ ስራቸው በፍቅር እጅግ አክብሯቸው፣ እርስ በርሳችሁ በሰላም ኑሩ ይላል። እንግዲህ ያንን በማለት ያንን በማሰብ የመጨረሻ ጋሽ ተክሌንና ፂን እዚህ እጠራለሁ። እነሱም የሚያደርጉልን እዚህ ያለን ሁላችንም ወይም ደግሞ ቤታችንም ያለን ፓስተሮቻችንን በጣም በመውደድ ከልባችን ደስ እያለ ከዚህም በላይ ብናደርግ ደስ እያለ የአቅማችንን የፍቅር ስጦታ አዘጋጅተናል እና ያንን ስጦታ እንዲሰጡልን ጋሽ ተክሌና ፂን እዚህ ጋብዛለሁ። ፓስተር ብርሃንና ፓስተር ሜርሲ እባካችሁ ብትቀበሉ ደስ ይለናል።
እንግዲህ ለፓስተሮቻችን ዛሬ ይህንን ስጦታ እንድንሰጥ ይህንን እድል በተለይ ለማግኘት በጣም ነው የማመሰግነው እና እግዚአብሔር ሁሉም ነገር ጥሩ አድርጎታል። ሆኖም ይህንንም በእሱ እጅ እንደተሰጠ አድርገው እንዲቀበሉት እግዚአብሔር ስም ይሰጣቸዋል። እግዚአብሔር የተባረከ ይሁን። ፓስተር እሺ፣ እግዚአብሔር የተባረከ ይሁን። ጌታ ኢየሱስ ይባርካችሁ። ቴንክ ዩ ሶ ማች። ፍቅራችሁን አይተንበታል፣ መውደዳችሁን አይተንበታል። ወርድ ይፈውሳል። ከሰው አፍ የሚወጣ ቃል ኃይል ይሰጣቸዋል። ከእናንተ የሰማነው ነገር በሙሉ ሞር ለጌታ እንድንሰጥ፣ ሞር እንድናገለግል፣ ሞር ለእግዚአብሔር እንድንኖር የሚያደርገን ነገር ነውና እግዚአብሔር አምላክ ይባርካችሁ። there is time for everything። መጽሐፍ ቅዱስ ምሳሌ ምዕራፍ 31 ላይ ልጆቿን ተነስተው ምስጋናዋን ይናገራሉ ይላል። ልጆቿን እንደወለደቻቸው ምስጋና ይናገሩ፣ ነገር ግን ከነሱ ጋር ታይም ካጠፋች በኋላ ጊዜ ካሳለፈ በኋላ እሷ የደረሰችበት ቦታ ላይ ወይ እናትነት ላይ ወይ የሆነ ቦታ ላይ ሲደርሱ ልጆቿን ተነስተው ምስጋናዋን ይናገራሉ ይላል። ስለዚህ እግዚአብሔርን በጣም የማመሰግነው ከነ አብዲያ ጌታ ይባረክ። ትናንትና ድነው ተጠምቀው በእግዚአብሔር ቤት ጸንተው ደህንነቴን በደንብ ነው ያወቅሁት፣ ክርስትና ይሄ ነው ሲሉ መስማት ደስ ይለኛል። ሰዎች ደግሞ አገልግላችኋቸው ሄዳችሁ ደረጃ ላይ የማይነቀል ቃል እንደምታገለግሉ ለአንድ ሰዓት መንገድ ላይ እያለቀሱ እንደሚነዱ ስትሰሙ ለእናንተ ኃይል ይሆናቸዋል። እግዚአብሔር የተባረከ ይሆን። እንደነግዛው አይነት ደግሞ ታለንት እንዳለ ስታዩ እግዚአብሔር ቤት ውስጥ ምን አይነት ሀብት እንዳለ ታውቃላችሁ። እንደገናም ደግሞ ህይወት ዳጊዬ ጌታ ይባረክ። ምን ያህል በረጋ መንፈስ መድረክ ላይ ቆማ ረጅም ዓመት እንዳገለገለ ሰው ተረጋግታ እሷን እንደሱ ማየታችሁ ራሱ ኢነርጂ ይሆናቸዋል። እንኳን ስጦታ አግኝታችሁ ማለት ነው። አይ ላቭ ዩ ሞር። እኔም ፓስተሬን ቴንኪው ላለሁ። ቴንኪው ሶ ማች። እግዚአብሔር ይባረክ። እኔም ፓስተር አፕሪሺዬሽን አለሁበት። የማይ ፓስተር እግዚአብሔር የተባረከ ይሆን። እነ ሀኒም እነ ሎቤም ነግተው ለፓስተርስ አፕሪሺዬሽን ከዛ እዚህ በመምጣታቸው ከቴነሲ እግዚአብሔር አምላክ ይባርካችሁ። በዚህ ስራ ላይ የተባበራችሁ ኦርጋናይዝ ያደረጋችሁ በሙሉ ጌታ ኢየሱስ ይባርካችሁ። በባይብል ስኩል ተነግቻለሁ። ኢቭን ኦርጋናይዝ ያደረጋችሁበት መንገድ ራሱ የመንፈስ ቅዱስ አሰራር ነው። በቃ ዊዝደም የተሞላ ውበት ያለው ነው እና እሱ ራሱ በራሱ ደስታ ይፈጥራል። እንኳን ፓስተር አፕሪሺዬሽን ተጨምሮበት ማለት ነው። ወዳችኋለሁ። እግዚአብሔር ይባርካችሁ። እግዚአብሔር ይሁን። እኔም በጣም ደስ ብሎኛል። ክሊር ለማድረግ ያህል እኔ እንደዚህ እንደሚደረግ እንደ ፓስተር እንደ መሪ ፓስተር አላውቅም። ምን እንደሚያደርጉም አላውቅም። ምን እንደሚሰራም አላውቅም። ዛሬ ነው እኔ የሰማሁት። አይጃክ ተደረገን ማለት ነው። የአፕሪሺዬሽን እንትን አለ እንናገራና የመሰለኝ ፕሮግራሙን ኮኦርዲኔት የምታደርገው ለቤዚ በቃ ጠራ አድርጉና 5 ደቂቃ ነው ያለው ለእሷ ማለት ነው። እና 50 ደቂቃ ስለሆነ እግዚአብሔር ተባረከ። ምክንያቱም እንደዚህ ማን እንደተበደበ ሰዎች እንደሚናገሩ ምንም የማውቀው ነገር የለም። ስለዚህ ግዝሽ ግጥም እንዳለው ከቴኔሲ እንመጣለን ብላችሁ ስትነግሪኝ የምትመጡት ለራሳችሁ ሌላ ጊዜ እንደምትመጡ ቤታችሁ ስለሆነ ይመጣሉ ብዬ ነው ያሰብኩት እንጂ ማን እንደሚናገር አላውቅም። እና የፈረንጅ ነው ፌብሩዋሪ ኦክቶበር የፓስተርስ አፕሪሺዬሽን የሆነው። እኛ የምናውቀው አፕሪሺዬሽን ያው ሰው ስንቀብር ነው። መድኃኒዓለም ጓሮ፣ ዮሴፍ ጓሮ፣ ቁስቋም ጓሮ አይደል? እውነቴን ነው የምላቸው። በቃ ጓሮ ላይ እኛ ሰፈር ደግሞ ከሆናቸው አማኑኤል ጓሮ እዛ ላይ ነው ወይኔ አባቴ ወይኔ አባቴ ወይኔ አባቴ እየተባለ ይለቀስላቸዋል። ከዛ በኋላ ጽሑፍ ይጻፋል፣ ረጅም ጽሑፍ ይጻፋል ነበሩ በሚል እና ሰውየው አይሰማም። ኦልሬዲ ሄዷል። ይህንን ነገር የነገሩት ሳይሞት ቢሆን ሰውየው ይኖር ነበር ይኖር ነበር። እውነቴን ነው። እንደዚህ እንደሚወደድ ቢያንስ ይኖር ነበር። ስለዚህ አንነግረውም ያንን ነገር
አፕሪሼት አናደርጋቸውም። ያላቸው መልካምነት የተነካነውን ነገር ድብቅ ነን። በቃ እንደ ድመት ሽንታችን ሁሉ ነገር እየደበቅ ነው የምንኖረው እና እግዚአብሔር ከመደበቅ ያውጣል። ሳይሞቱ አባታችንን ማለት ነው ሀያቴ ሞቱና የኔ ዘመድ የሚሆን ለቅሶ መጣ። እናት ሲሞቱ ከዛው ክፍሌ ይባላል። እኛ እሱ ዘመዳችን ነው እንጂ ሀያቱ አይደለችም። እሱ ጮኸ፣ ጭንቅላቱን ይዞ ብዙ አለና ጨርሶ ነው ተቀምጦ አንድ ካሴት ይወጣው ነበር አይደል? የገጠመው ግጥም ማለት ነው። ለግጥም ነው ያለቀሰው። ረጅም ነው እና አንድ ካሴት ይወጣዋል። ምላሰኛ ነው ልጁና አያቴ አብልተዋለች፣ አኑረዋለች፣ ከሀገር ቤት አምጥታ አሳድገዋል። አንድ ቀን ግን ነግሯታል። ስትሞት ግን አንድ ካሴት የሚወጣው ግጥም ለቀቅላት። ምንም አይጠቅም። ያ አንዳንዱ ውሸት ነው። ስለዚህ እግዚአብሔር ከቤተክርስቲያን ጓሮ ከመደናነቅ ያውጣል። ቆሞ እያሉ አሜን፣ እድሜ ይቀጥላል። አገልግሎትን ከዚህ በላይ ለመስራት ያነሳሳል። ያ ጥሩ ነገር ነው ብዬ ነው የማስበው። ኦርጋናይዝ የሚያደረጋችሁበት ደግሞ መንገድ በየዲፓርት ቸርቿ ምን እየሰራች እንደሆነ በሚያሳይ መልክ የተቀመጠበት የራሱ ትልቅ ዊዝደም ነው። ሪል ነው። እዚህ ቸርች ላይ በጣም ብዙ ስራ ነው ያለው። እነ ፓስተር እንዳይታበዩ ስትሉ ካሰባችሁ እኔ እንዲያውም እንዳልሰራው ነው የሚሰማኝ። ሰው ሲነግረኝ እንዲያውም በቃ እያከብኩ ነው የምሰማው። ልሰራ ያለው በጣም ትልቅ ነው። ከኖርኩበት የምኖርበት ይበልጣል። አሜን። ገና የምኖርበት 3-4 አይነት እድሜ እንዳለ ገብቶኛል። ከ0 እስከ 30፣ ከ30 እስከ 60፣ ከ60 እስከ 90፣ ከ90 እስከ 120 እግዚአብሔር ረጅም እድሜ ይስጠን። አሜን። ስለዚህ እኔ ሁለተኛው ላይ ገና ጅማሬው ላይ ነው ያለሁት። አሜን ነው። አሜን። ሜክሲ ገና 20 ዓመቷ ነው። እግዚአብሔር የተባረከ። ገና የምንሰራው ስራ ብዙ ስላለ ለዛ ስራ ኢነርጂ ነው ዛሬ ያገኘ ነው። ክብር ለእግዚአብሔር። ስለዚህ እግዚአብሔርን እጅግ አድርገን እናመሰግናለን። ምን እንደተሰጠን ስላላወቅኩኝ ወዳችሁን ይቆረጣችሁ አንነግራችሁ፣ ከፍተን በኋላ እናያለን። በሚስጥር ለአንዳንዶች ልንናገር እንችላለን። አይ ዶንት ኖ ዋትስ ኢንሳይድ። እግዚአብሔር የተባረከ ይሁን። ግን አንድ ቀን ካገለገልናቸው ሰዎች በሙሉ ከምንቀበለው ትልልቅ ስጦታዎች በላይ ሰማይ ሁላችንን ክርስቶስን አገልግለ ነው የጸጋ አክሊል የምንቀበልበት ዘመን ይሁንልን። ለእኛ መልካም እንዳደረጋችሁ ሰማይ ስትገቡ መላጣው ናችሁ ከመግባት የጽድቅ አክሊል ተደርቦላችሁ በምስጋና የምትገቡበት ዘመን ያድርግላችሁ። በዚህ ስጦታ ደግሞ የተባበራችሁ፣ ያሰባችሁ፣ ያቀዳችሁ አንድም እጃችሁና ጣታችሁ ላይ አሁን ራሱ በደስታ ከኛ ጋር ያላችሁ እግዚአብሔር ምላሹን በእናንተ ቤት ያድርግ። የእግዚአብሔር በረከት በእናንተ ላይ ይሁን። በዛው ሌላ ስራ እየሰራው እሄዳለሁኝ። ቴንክ ዩ ሜርሲ። እንደዚህ አይነት ስጦታ ቸርችም ላይ የስጦታ ጊዜው መባና ስርዓታችንን ለመሰብሰብ እያሰብኩኝ ስጦታ በረከትን ያነሳሳል። ጊቪንግ በህይወት ሁል ጊዜ መስጠት መባረክን በረከትን ያነሳሳል። ወይንም ፕሮፌሲ ወይንም ለኛ በሚገባ መንገድ ምርቃትን ያነሳሳል። የምትሰጧቸው ግለሰቦች፣ ሰዎች፣ ድርጅቶች፣ ቤተሰቦች እናንተን ለመመረቅ ያነሳሳል። ኦልዌይስ ጊፍት ፕሮፌሲን ያነሳሳል። ትንቢታዊ ንግርትን፣ ምርቃትን ያነሳሳል። ከሰዎች ሆድ አንጀት ውስጥ ምርቃትን፣ በረከትን፣ ሆሊ ስፒሪትን ራሱ ደስ ያሰኘዋል። ከዛ በኋላ ምን ይሆናል ካላችሁ ዴስቲኒ ይሆናል። ጊቪንግ ብሌሲንግ ዴስቲኒ። አብረን በለው። ጊቪንግ ፕሮፌሲ ዴስቲኒ በሉ እስቲ። መጽሐፍ ቅዱሳችሁ ከዳር እስከ ዳር ቼክ አድርጉት። ኦልዌይስ ዌር ዜር ኢዝ ጊፍት ዜር ኢዝ ፕሮፌሲ። ለአባት ሊሆን ይችላል፣ ለእናት ሊሆን ይችላል፣ ለአክስት ሊሆን ይችላል፣ ለፓስተር ሊሆን ይችላል፣ ለማንም ቤተሰብ ሊሆን ይችላል። ጊፍት አድርጋችሁ ታይማችሁን ስትሰጡ፣ እቃችሁን ስትሰጡ፣ ገንዘባችሁን ስትሰጡ እነዛ ሰዎች ከሆዳቸው ልጄ ተባረክ፣ ልጄ ይቅናል፣ ልጄ ይሳካል የሚል ምርቃት ይወጣል። ቡትል ያረቄን ብትሆን አረቄ ገዝታችሁ ለሰው ስጡ አይደለም ያልኩት። ግን አገር ቤት ካስታወሳችሁ ካደጋችሁ ለአንድ ሽማግሌ ለሰፈር አንድ ዘንቢል ስትይዙላቸው ላሮጌ ይመርቋቸዋል። ምናችሁን የሰጣችኋቸው? ጉልበታችሁ፣ አቅማችሁ፣ እንስሳቸው የደከሙ ስትሰጧቸው ይመርቃል። ባይብል ላይ ነው ካላችሁ
አንድ ልጁን አብርሃም ለእግዚአብሔር ሊሰዋለት ተራራ ላይ ሄዶ እግዚአብሔር ልቡ የተነሳሳው አንተ አለው ዘር የጠላቶችን ልጅ ይወርሳል። ሁሌ ጊፍት በልባቸው ያለውን ምርቃት ምናማስልበት እንጂ ድህነታቸውን ችግራቸውን መሙያ አይደለም። የሰው ፍላጎትና ሲኦል አይሞላ። በምንም ስጦታ የአባትን የእናትን የዘመድን ያክስትን የቸርችን ጉድለት መሙላት አይቻልም። የሰው ጉድለት ሊሞላ የሚችል እግዚአብሔር ብቻ። መኪና ከሰጠው የቤንዚን ይቸግረዋል ሰው። እንደውም አንደኛው ማርኬ ቢሰጠው ነው ሰው ሊገለኝ ነው ወይ? ምክንያቱም ያሰበው መኪናውን ሳይሆን ነዳጁን ያሰበው። የሰው ምኞት አይሞላ። ጫማ ከገዛለህ ካልሲ ይጠብቅብሃል። ግን ጊፍት ምን ያደርጋል? ልብን ያነሳሳል። አብረን በለው ጊፍት፣ ፕሮፌሲ፣ ዴስቲኒ። ዴስቲኒ ማለት ፍጻሜ ማለት የህይወትን ፍጻሜ ዘር የጠላቶችን ልጅ ፍጻሜውን ያስተካክላል። እግዚአብሔር ሰው ጳውሎስ ከአንዴም ሁለቴ የሚያስፈልገኝን ሰድዳችሁልኛልና አምላኬ እንደ ባለጠግነቱ መጠን በክብር በክርስቶስ ይሙላባችሁ አላቸው። ጳውሎስ ታስሯል በዛ ሰዓት። ጳውሎስ ብዙ ችግር ላይ ነው ያለው በዛ ሰዓት። ጳውሎስ የህይወት መከራ ውስጥ ነው ያለው። አንዴ አይደለም ሁለቴ አምላኬ አላቸው። ሁሌ ጊፍት ማሰብ ፕሮፌሲ ያነሳሳል። ፕሮፌሲ ደግሞ ምንን ይሰጣል? ዴስቲኒ ይሰጣል። ከዲግሪ በላይ ከመማር በላይ ከቤተሰብ በላይ ፕሮፌሲ ህይወትን ያቀናዋል። አሜን። እግዚአብሔር ያየልን ዴስቲኒ ላይ ፍጻሜ ላይ የምትገባው በዛ ነው። ሌላ ጥቅስ ልጨምር ካሰባችሁ መጽሐፍ ቅዱስ ላይ በልተን ልንሞት ነው አለችና የእግዚአብሔር ሴት የሆነች ለእግዚአብሔር ሰው ለማን ነበረ? ለኤልያስ ስትሰጠው ኤልያስም በቃ ከዚህ በኋላ ህይወትሽ አይራብም ማለት። ስለዚህ የሰጠችው ቁስ ነው፣ ይዛ ሄደችው ግን ቃል። እስቲ አሜን በለዋ። ሁሌ ቁሶች፣ ገንዘቦች፣ የሆነ ነገሮች ምን ያመጣሉ? ቃል ያመጣሉ። ቃል ደግሞ ታሪክን ይሰራል። ዓለማት የተሰሩት በእግዚአብሔር ቃል። ስለዚህ ዕቃ ሰጥተህ ቃል ትቀበላል። የገባው ሰው ካለ አሜን ይበላል። ስለዚህ ዴስቲኒያችሁን ዛሬ ያስተካክላለሁ በእግዚአብሔር ቃል። በተሰጠን ስጦታ ውስጥ ሆኜ በረከት ልባርካቸዋል። ያ በረከት ደግሞ እናንተ ዴስቲኒ ያስተካክላል። አብርሃም ልጅ ሰጥቶ በረከት ነው የተቀበለው። ያቺ ሴት በልታ ለመሞት ነው፣ ግን በልታ ሰጥታ ኖረችበት። ስለዚህ ይህንን ነገር እናደርጋለን። እግዚአብሔር የተባረከ ይሁን። ይህንን ነገር እያደረግኩኝ ትናንትና ጋብቻቸውን የፈጸሙ የተባረኩ ማስሬና ሰንድ እግዚአብሔር ረድቷቸዋል፣ ባርኳቸዋል። ኮንግራጁሌሽን እንድትሏቸው ደግሞ ይዟት በረረ የሚለውን ዘፈን ብቻ ስላደረግከው ይዘህ ስለመጣ። ምክንያቱም ቸርች ላይ ሰዎች ፍጻሜያቸው የሚመስላቸው ሚስቶቻቸው ወይም በረከቶቻቸው ናቸው። በረከቶቻችን በሙሉ ሚንሶች እንጂ ኢንዶች አይደሉም። ኢንዶች አይደሉም። የትኛውም ትዳር በሉት ማፈጻጸሚያ እንጂ መፈጸሚያ አይደለም። ገንዘብ ቢሆን፣ ስልጣን ቢሆን፣ ሀብት ቢሆን፣ ሞገስ ቢሆን፣ ውበት ቢሆን ሚንስ እንጂ ኢንድ አይደለም። ሚንስ ብቻ ናቸው። ብናገባ ብንዋብ ምን ብንሆን ሚንስ ናቸው እነዛ። ኢንዱ ግን ክርስቶስን አስከብሮ ለእግዚአብሔር ክብር መኖር ነው። አሜን። ስለዚህ መስሬን በመምጣቱ ከነ ባለቤቱ የቤቱን ስርዓት አሜን፣ የዚህ ቤት ስርዓት ቅዱስ ስርዓቶች አሉ። እሱ ስላደረገ እግዚአብሔር ይባረክ። ሌላው መልካም ዜና አለኝ። ካጨበጨባችሁ ብቻ ነው የምነግራችሁ። የሰማችሁ ካላችሁ ባለፈው የዛሬ ዓመት ከምናምን ሳሙኤላችሁ የታለ የሚል ስብከት የሚያስታውሳለ የነበረ ሰው አለ? አሜን ብሎ የሚቀበሉ ሀያል ልጆች እዚህ አለ። አሜን። ሳሙኤል የተሰጣቸው ከትናንት ወዲያ ነው እንደዚህ ከ3 ቀን በፊት ናፍቆትና አቡሽ አሜን በተባረከ ወንድ ልጅ እግዚአብሔር ባርኳቸው። ለእግዚአብሔር እጃቸው ላይ በዚህ ሳምንት ተቀብሏል። ለእግዚአብሔር አመስግኑት። ልጅ የምትፈልጉ እናንተንም በኢየሱስ ስም በረከታችሁን ይስጣችሁ። ወንድማችን ለመመስከር ፈልጋለሁ ያለ ወንድም አለ። አጠር አድርጎ ከተናገረ ወደዚህ ጋብዘዋለሁ። ከሰዓት አንፃር ልቡ ላይ ያለውን አጭር ነገር ቅዱስ የሆነ ነገር አጨብጭባችሁ ተቀበሉ። ይላል እዚህ እንደቆምኩኝ አጠር አድርጎ መስክሮልን ይሄዳል። ክብር ለእግዚአብሔር። እንዴት ናቸው? በእውነት እንደዚህ ከልብ የሆነ ያለማስመሰል ምስክርነት ለፓስተሮች እኔ እንደዚህ አይቼ አላውቅም። በእውነት ማስመሰል የሌለበት ፓስተርዬ ይቅርታ ቁጭ በል ፓስተር ከኔ ጋር እንደዚህ እነሱ 550 አድርገውታል። እኔ ደግሞ ወደ 60 ውስጥ ለየት ይላል። ዛሬ ፕሮግራማችሁ ለየት ብሎ የለ እኔ ደግሞ ለየት ላድርገው። ይቅርታ እንግዲህ ስለ ሰዓት ትንሽ ነው የምወስድ በአንድ 2 ሰዓት ትንሽ ልንገራችሁ። ይሄኛው
በነገራችን ላይ ከላስ ቬጋስ ነው የመጣሁት። ዘማሪ ቅዱስ ትንሽ ልንገራችሁ፣ ምክንያቱም አንድ 8 ስቴት አገልግሎት ሄጄ ይህንን ሳልናገር መሄድ የእግዚአብሔርን ነገር ስለኛ ቤተሰብ ያደረገውን ነገር ሳልናገር መሄድ በቃ አይፈቅድልኝም ልቤ። በጣም የኛን ቤተሰብ ጌታ ገብቶ ሰበረ ማለት በጣም ትልቅ ነገር። እንዴት በሉ፣ ከአባታችን ጀምሮ 5 ወንድ ጠቅላላ ዘፋኝና ሙዚቀኛ። እኛ ቤት ጌታ ገባ ማለት የተለየ ነገር ነው። ትክክል ልንገራችሁ፣ የኛ አባት ሌሊት በኢትዮጵያ 12 ሰዓት ተነስቶ በባዶ ሆዱ ዘፈን ይሰማል። እስከዚህ ድረስ የሚገርም ቤተሰብ ነው ያለው። እኛ ቤት ውስጥ ጌታ ገባ። እንግዲህ እኛ ቤት ውስጥ ጌታ የገባው እኔ ገና ከህፃንነት የጀምረው ትንሽ ሆኜ ሆነ ወስኪል 5 እና 4 ዓመት ነው ዘፈን የጀመርኩት። በስኳር ነበር የምዘፍነው። ሳንቲም የሌለው ሰው ስኳር ይሰጠኛል። በዚህ ስኳር ይሄ ሲሞላ ደግሞ በመላሴ ስኳር እየተቀበልኩ ነው የምዘፍነው። እሺ ለዘፋኝነት ነው። ላሳጥርላችሁ፣ በጣም ረጅም ነው። አሜሪካን ሀገር የመጣው ለዘፋኝነት ነው። ሎስ አንጀለስ ነው ያረፍኩት። ነግሬያችኋለሁ። 4ቱ ትልልቅ ሙዚቀኞች ናቸው። እኔ ወንድሞች ዝም ብለው ሙዚቀኞች አይደሉም። አንደኛው እንደውም ጠቅላላ ዘፋኝ የተባለ አሉ የተባሉትን ዘፋኞች ቤዝና ኪቦርድ ተጫዋች ነው። አልነግራችሁም፣ ግን ከሚገርማችሁ ነገር ያ ልጅ ዛሬ ጌታን አገኘ ብላችሁ ታምኑኛላችሁ? ከኔ ቀጥለው እሱ ጌታን አገኘ። ገና 2 ወሩ ነው። ደህንነት እየተማረ ነው። እውነት እላችኋለሁ አሜሪካንና ኢትዮጵያ ያሉ ዘፋኞች በጣም ተገርመዋል። በጣም በጣም ተመልከቱ። እኛ ያደግነው ሳድግ አባቴ ዘፋኝ እንደሆን ስለሚፈልግ ገፋ፣ ያሬድ ሙዚቃ አከተተ። ያሬድ ሙዚቃ እንደተመረኩኝ ብሔራዊ ቲያትር ሄድኩ። ብሔራዊ ቲያትር ገባ። ከዛ ዘፈኑ በዛው ቀጠለ። ናይት ክለብ ቀጠልን። ጀርመን ሀገር ሄደን ነበረ። ስንመለስ ብሔራዊ ቲያትሮች የምትሰሩት ብሔራዊ ቲያትር ከሰራችሁ ናይት ክለብ አትዘፍኑም ተብለን፣ ያው በጣም ትንሽ ናት ደመወዟ። እኛ የናይት ክለቡ በጣም ብዙ ገንዘብ ስለምናገኝበት ወደዛ አይደለም እና በናይት ክለብ ቀረ። 4-5 ናይት ክለብ ውስጥ በአንድ ሌሊት ይዘፍናለሁ። ኤቨሬዲ ነው ስሜ። 4-5 ናይት ክለብ ውስጥ በአንድ ናይት ነው የምዘፍነው። እዛኛው ዘፍኛ መኪና ይልኩልኛል። በጣም ሱዳንኛ ዘፋኝ ነኝ። 5 ቤት በዛ አይነት ነው ያደግኩት። ወንድሞቼ አስመጡ ለዘፋኝነት። ጌታን እንዳገኘው ምንም አይዲያ የላቸውም። ገባው ካሊፎርኒያ። ትልቅ በዓል ተዘጋጅቶ እኔ ልዘፍን እና እንሂድ አለኝ። ከአንደኛ ወንድሜ ቤት ይዞኝ ሄደ። ወዴት ነው የምንሄደው አልኩት። በዓል አለ፣ የትልቅ ወንድማችን አለ ዶክተር እና የእሱ ባለቤቱ እንደገና እሷን በዲግሪ ትመረቃለች። በዓሉም በሷም ነው። ቅልጥ ያለ ዘፈናል። ኧረ ችግር የለም ዛሬ እዛ የዘፈንኩት ልዘፍንላችሁ። ችግር እናስነካዋለን። እሺ ከዛ በኋላ ይዘውኝ ሄዱ። ሳይ በጣም ብዙ ህዝብ ነው ያለው። ተመልከቱ እንግዲህ እኔ ተሰብሬ ጌታ ሰባሪው ጌታ ገብቶ የኔን ልብ ሰብሮታል። እኔ ጌታን አገኘው ማለት በፍጹም የማይታሰብ ነው። ማስሪ እንግዲህ በጣም ብዙ አመታችን ነው። ልጅ ሆነን ነው ጓደኝነታችን። he knows about our family. he knows በደንብ ያውቃል። እንዴት እንደሆነ አስተዳደጋችንን ያውቃል። ወንድሜ ነው ኪቦርድ የያዘው። ሄድኩና ተጠጋሁና ዘማሪ ውስጥ ታውቃላችሁ፣ በሜጀር ስኬል ነገርኩት ምን እንደምዘፍን። በሙሉ
ተዘጋጅቶ እየጠበቁኝ ነው። ዘፋኝ መጥቷል ከካሊፎርኒያ ተብሏል። ፕሮሰሱ በዘፋኝነት ነው የገባሁት እየጠበቁ በቃ ምክንያቱም ከዛ በኋላ በኮንትራክት ሌላ ኢንቨስተር መጥቶ አራታችንን ወንድማማቾች ይዞ በዓለም ላይ ሊዞር ልንዘፍን ወንድም የያዘልን ሰው እየጠበቀ እንደገባኝ መጠን እንደተረዳሁት አምላኬን ባመልከው ማነው ቅር የሚሰኝ ከልቤ ቆንጆ ከውስጥ ከመንፈሴ እኔስ እንደ ዳዊት ራቁቴን ባመልከው ምልኩል አይደለችም የኔ ዳኛ ላይ ነው አንደኛው ብድግ አለና ፀጉር የሚያስተካክል የወንድሞቹ ጓደኛ አለ እስክስታ ጀመረና ጎተተችው ሚስቱ አረ ጴንጤ ነው ተይ ደስ ይላል በእናትህ እኔ አውቀው የለም እያደረገልኝ ከጨለማ አውጥቶ ቀን ያወጣልኝ የምን ቁጠባ ነው ምንድነው ዝምታ ምስጋና ይድረሰው ለሰራዊት ጌታ እስቲ አጨብጭቡልን ስንቱ ታለፈ ኢየሱስ የቀደመ ወዳጄን የቀደመ ውድዬ የቀደመ ያሳለፍነው አባታ ጉርባታ ጉድጓድ ገደሉን ማመን ይሳነኛል ኃይል ከየት አገኘው ለካስ ኤልሻዳይ ጠብቆኝ ቆሜያለሁ ስሙን አደንቃለሁ ሙሉ ምስክርነትን በሌላ ጊዜ ይመጣል። አሜን። እግዚአብሔር ይባርካችሁ። እንደዚህ አይነት ፋሚሊ ውስጥ ነው ጌታ ገብቶ ስብር ያደረገ። በቃ ጊዜያቸውን አልይዝባችሁም። በሌላ ጊዜ እንገናኛለን። ተባረኩ። አሜን። ሰበር ዜና አሜን አሜን። ናስቲ ቅዱስ አንድ ጊዜ ኪቦርዲስት አንዴ ነው እኔው የለም ያደረግ ምን አለ ባንሰበክ ሳ ጌታ መሰበክ የለብን ማለት እሱ ጋር እንግዲህ ያው የዘፈኑን ሜጀር ምናምን ነገር ሆነ እግዚአብሔር አምልከን እንጠቀልላለን። ተነጋገሩና እንትን እላለሁ እኔ ሌላ ነገር ልስራ እስከዛ እናንተ ተነጋገሩ። ፕሬዝ ጋር ወዳችኋለሁ። ክብር እንድትሰጡት ለእግዚአብሔር እፈልጋለሁ። እግዚአብሔር የተባረከ ይሁን። ሰዓታችን ኦልሬዲ 1 o'clock እየሆነ ስለሆነ በዚህ የምንጨርስበት እናደርጋለን። አሜን አሜን አትሉም? ጥሩ ዜና ስላለኝ ነው። ጥሩ ዜና ስላለኝ ነው። ዜና የሚወድ ሰው ካለ ለእግዚአብሔር ክብር ይሰጣል። ዜና ነግራችኋለሁ። ክብር ለእግዚአብሔር ይሁን። ታንክስጊቪንግ እየደረሰ ነው። ልክ ነኝ? ክሪስመስም እየደረሰ ነው። ታንክስጊቪንግ በጣም ቆንጆ ዜና ያለ በ29 በ30 እና በዲሴምበር 1 በዚህ ወር በኖቨምበር 29 30 እና ዲሴምበር 1 የተባረከ እግዚአብሔር ሰው ፓስተር አሜን ሀብቴ ወደዚህ ቸርች ይመጣና ኮንፈረንስ ያደርጋል። ክብር ለእግዚአብሔር ይሁን። ፓስተር ሀብቴ የዛሬ ዓመት ከምናምን በፊት እዚህ ቸርች መጥቶ በጣም ፓወርፉል እግዚአብሔር ሜሴጅ ያለበት የሂሊንግ ሚኒስተር የሆነ በብረት አምባ ቸርች በጣም የታወቀ ናሽቪልን ሼክ ያደረገ አሁን ደግሞ እግዚአብሔር የተባረከ ይሁን። ባለፈው ታስታውሳላችሁ ልጁ ወደ ጌታ ሄዶበት ልጁ የሞተ ቀን እንኳን ሰብኮ ያበሻው ማህበረሰብ ሼክ ያደረገ እግዚአብሔር ሰው አሜን። ስለዚህ ኦልሬዲ በሮብል ቀን ይገባል እዚህ ቀድሞ ከኛ ጋር ግን አርቡን፣ ቅዳሜውን፣ እሁዱን አርብ ማታ፣ ቅዳሜ ማታ፣ እሁድ ላይ ደግሞ ቀን ሙሉ አድርገን ከፓስተር በጣም የተባረከ የተቀበለ እግዚአብሔር ሰው ስንቶቻችሁ በመምጣቱ ደስተኛ ናችሁ? በእውነት ነው የምላችሁ። አርብ፣ ቅዳሜ፣ እሁድ 29፣ 30 እና ዲሴምበር 1 ቀን አብረን ከእግዚአብሔር ሰው ከፓስተር ሀብቴ ጋር የምንውልበት በጣም የተባረከ ፕሮግራም አዘጋጅተናል። ዛሬ ጠዋትም ተደዋውለን እየተነጋገርን ነበረ። እግዚአብሔር የተባረከ ይሁን። ሌላው እግዚአብሔር ረድቷቸው የዶክተር አለም ቢፍቱ መጽሐፍ ጽፈዋል።
breakout for breakthrough ሚል አሜን። በጣም አዲስ መጽሐፍ ነው፣ የተባረከ መጽሐፍ ነው። ዛሬ እንሸጥላችሁ ዝም ብዬ ላስተዋውቀው ነው። አሜን። በጣም የተባረከ መጽሐፍ ነው። ልከውልናል ኦልሬዲ ዋጋው ምኑን አጣርተን ደግሞ ብዛት ያለው እንዲመጣ አድርገን በሚቀጥለው ሳምንት ይሸጥላችኋል። ተዘጋጅታችሁ ይህንን ትወስዳላችሁ። breakout for breakthrough ሚል journey for you prophetic destiny የሚል መጽሐፍ ነው። በጣም የተባረከ መጽሐፍ ነው። የመጨረሻ መጽሐፋቸው ነው ማለት አሁን ቀጥሎ ከሚጽፉት ሌላ ይሄ መጽሐፍን እንድትወስዱትና እንድትባረኩበት በእግዚአብሔር ፍቅር ጠይቃለሁ። እግዚአብሔር ይባረክ። ሌላኛው ምድራችንን ኢትዮጵያ እግዚአብሔር በዚህ ሳምንት እያሰባት ነው። መልካም ነበር። አሜን። ባለፈው እሁድ ለጸልየን ነበረ። አይሰጣችሁ ለምድራችሁ መጸለያችሁ አፈሙዙን እንይዘዋለን። በምንድን ነው የምንይዘው እኛ? አባቶቻችን ጀግኖች ጣሊያንን የመለሱት ራሱ ድረስ አፈሙዙን ይዘው ነው። አሜን። አሁንም ያ ጀግንነት መንፈስ አለ፣ ግን እኛ ውጊያ ደም ማፍሰስ ምናምን አለ መንፈስ ልልከው። አሜን። የሚያስፈልገው በጸሎት ደግሞ እንይዘዋል። ስለዚህ ለምድሪቷ የማይጸልይ ሰው አይኖር። ከዶክተሩ ጀምሮ ለጠቅላይ ሚኒስቴሩ ቀበሌ ድረስ ያሉ ሰዎች ሳይቀር በዚህኛውም ያሉትን ሰሜን፣ ምስራቅ፣ ምዕራብ፣ ደቡብ ለሁሉም ሰላም እንዲሆን በኢየሱስ ስም እንጸልያለን። ወንድማችን ከመዘመሩ በፊት አጭር ጸሎት ለምድሪ ሳንጸልይ ዛሬ መውጣት አልፈልግም። ከፈር አድርጉ በክርስቶስ ደም። ቅድም ሲጸልይ ሲዘምር ምን አለ? የማዕኔን ጉባኤ ደም ነክቶታል አለና እኔ እሱ ሲዘምር አገሬን ነበረ ደም ምረጫው አገሬ ላይ እግዚአብሔር ሆይ አሁንም ክፉ እንዳንሰማ ምድሬን ሁሉ ላንተ አገር ያገባኛል የሚል ሰው እጁን አንስቶ እንዲጸልይ በእግዚአብሔር ፍቅር እጠይቃለሁ። ሀገር ያገባኛል የኔ ነው እምባ አልፈልግም የሚል ሰው ሀገሬን በኢየሱስ ስም እግዚአብሔር ሆይ በአንተ በረከት እሞላለሁ፣ በአንተ በረከት እሞላለሁ፣ በአንተ በረከት እሞላለሁ፣ በአንተ በረከት እሞላለሁ። ምድሪቷ ላይ ያለ የትኛውም አይነት እግዚአብሔር የሞት ኃይል የተሰበረ ይሁን፣ የሞት ኃይል የተሰበረ ይሁን፣ የሞት ኃይል የተሰበረ ይሁን። እግዚአብሔር እጅግ አድርገን እናመሰግንሃለን። በጌታ በኢየሱስ ስም ያችን ምድር ላንተ አሳልፈህ የሰጠው አሜን። እግዚአብሔር የተባረከው። በየጊዜው እንድትጸልዩ በእግዚአብሔር ፍቅር አሳስባለሁ። አሁን ወንድማችን ቅዱስ ይዘምርልንና ከዛ በኋላ ማጠቃለያ አድርገን ከዚህ እንድንሄድ እናደርጋለን። አሜን። ፍትዬንን ኦርጋናይዝ ስላደረግሽ እግዚአብሔር አምላክ ይባርክሽ። ክብር ለእግዚአብሔር ይሁን። እሺ አይቻለሁ። እሺ ከሱ መዝሙር በኋላ ላድርገው ብዬ ነው። እሺ እነሱ እየተዘጋጁ አስራታችሁን ይዛችሁ የመጣችሁ ሰዎች ወደፊት እንድትመጡ በእግዚአብሔር ፍቅር እጠይቃለሁ። እያሳዩኝ የረሳሁት መስሏቸው ነው። ከሱ በኋላ ላድርገው ብዬ ነው። አስራት ይዤ መጥቻለሁ የሚል ጊቪንግ ፕሮፌሲ ደን ዴስቲኒ እያለን እየተነጋገርን ነበር። ወደፊት ነው ፕሮፌሲያቸውን የምትፈልጉ ሰዎች፣ በረከታቸውን የምትፈልጉ ሰዎች፣ ምርቃታቸውን የምትፈልጉ ሰዎች ወደ እግዚአብሔር ልውና ወደፊት እንድትመጡ በእግዚአብሔር ፍቅር አስራት ሰጥቶኛል። እግዚአብሔር በዚህ ሳምንት ተባርኬያለሁ፣ ደሞዝ አግኝቻለሁ፣ ሰዎች ሰጥተውኛል። እግዚአብሔር በተለያየ መንገድ ትርፍ አትርፌያለሁ የምትሉ ሰዎች ለበረከት ወደፊት እንድትመጡ በእግዚአብሔር ፍቅር ጠይቃለሁ። ክብር ለእግዚአብሔር። ወደፊት ነውና እንድትቆሙ እና በረከት እንድትቀበሉ፣ መባ የያዛችሁ ሰዎች መባቸውን እንድታዘጋጁ ወደፊት እዚህ ጋር ቆሙ። አስራት የያዛችሁ ሰዎች በሙሉ this is my type የምትሉ ሰዎች ቆሙ። እዚሁ ታይት የያዛችሁ ሰዎች እዚህ ቆሙ። ክብር ለእግዚአብሔር። ከፍ አድርጉት እጆቻችሁንና በረከትን እናገራለሁ በእናንተ ላይ። እግዚአብሔር ሆይ በኢየሱስ ክርስቶስ ስም አስራታቸውን ሊሰጡ በእጃቸው ይዘው መጥተዋልና የአብርሃም ልጆች ስለሆኑ በኢየሱስ ስም የበረከት ይድረስላቸው። አብርሃም ልጆቹ በሙሉ አስራታችሁን ይዛችሁና በካህኑ ፊት ወዝውዙት አላቸው እግዚአብሔር። ከዛ በኋላ እግዚአብሔር ቃል ሲናገር ካህኑም እንዲህ ብሎ ይባርካችኋል አለ። እኔም በረከትን ይሰጣችኋለሁ እንደ ካህን የአምላኬ በረከት በቤታችሁ ይደር። ለእግዚአብሔር ቤት ታማኝ ሆናችሁ ሰጥታችኋልና እግዚአብሔር የሰማይ መስኮትን በላያችሁ ላይ ይክፈት። ዋው መንፈስ ቅዱስ Thank you, Holy Spirit. Thank you, Spirit. አመሰግናለሁ። ማየው ምን እንደሆነ ታውቃላችሁ? የሸበተ ጸጉር ሲታደስ ነው ማየው። ያደከማችሁ ነገር ይለኛል እግዚአብሔር። ያስረጃችሁ ነገር፣ ተስፋ ያስቆረጣችሁ ነገር ምን እንደማይታወቃላችሁ ጭንቅላት ላይ አዲስ ጸጉር እንደገና ሽበት ነው ማየው። ሽበቱ ግን ተቀይሮ እንደገና አዲስ ጸጉር ሲበቅል ነው ማየው። እግዚአብሔር እንዲህ ይለኛል፣ አዲስ አይዲያ ሰጣችኋለሁ ይለኛል። ናፍቆት ዛሬ የወለደችዋ ብለን የምንናገርላለት ሳሙኤላችሁ ወዴት አለ የሚለውን ስብከት ሰምታ ነው በሕይወቷ ተቀበለችው። ማጸኗ ውስጥ እግዚአብሔር ልጅ አስቀመጠ። እነ ቴዲ እንደሱ ነው የወለዱ። ዛሬ የምነግራችሁ ነገር ስሙ። ያደከመ ነገር፣ ያሰለቸ ነገር፣ ሽበት በሽበት ያደረገ ነገር ዛሬ ተቀየረ ይላል። አደክሟችኋል፣ ሰልችቷችኋል፣ ያለ ዕድሜያችሁ ሸብታችኋል፣ ደክሟችኋል። ሽበት ድካም ነው። ሽበት አቅም ማጣት ነው። ያላችሁበት ነገር እግዚአብሔር ለውጥ ላደርግ መጥቻለሁ ይላችኋል።
ለቤቴ ታማኝ ሆናችሁ ቆማችኋልና እኔ በሕይወታችሁ ላይ ስቆም ታያላችሁ እላችኋል። መንፈስ ቅዱስ ቴንኪዩ ጄላ ፕሩዳን ታልዲላ ባሻ ላንደሌፔኒያ ኮላቲላ ባንታሪዲያ ቦስባያ የቤቴን ክፍተት ልትቆሙ ቆማችኋል። ክፍተታችሁን እሞላለሁ። ድካም በሕይወታችሁ አይኖርም ይለኛል እግዚአብሔር። ያለ ዕድሜ ያለ አቅማችሁ ያለ ዘመናችሁ እርጅና ተጭኗችኋል። እግዚአብሔር ይህንን እርጅና በኢየሱስ ስም ከላያቸው ላይ ነቀልኩ በጌታ በኢየሱስ ስም። የሰለቻችሁ ነገር ከእናንተ ሄደዋል። የሰለቻችሁ ነገር ከእናንተ ሄደዋል። ቺልዳ ቡርዳ ላቫንታራባያ ኢለረባሳና ካባሪያ የድካም ስራ ውስጥ ያላችሁ እግዚአብሔር እንዲህ ይለኛል፣ አዲስ በር ከፈትኩላችሁ ላችሁ። ቀጭ ያላችሁት ነገር አላችሁ። የደከማችሁ ሰዎች ከድካም የሚያሳርፍ የስራ ደጅ ተከፈተ። በላብ ያልሆነ በሞገስ ያልሆነ ስራ ውስጥ ነው። አሜን በሉ ነው። ስራ የአብርሃም በረከት ነው የሚለው። ከግርግማኝ የተዋጃችሁ ናችሁ። የበረከት ናዳ ቤታችሁ ይምጣ። እርጅና በሕይወታችሁ በኢየሱስ ስም ይወገድ። ደስ ብሏችሁ የምትሰሩት ስራ ይስጣችሁ። አመድ አፋሽ ከመሆን ይጠብቃችሁ። ለአባቴ ቤት ብላችኋልና ለልጄ ቤት ብሎ እግዚአብሔር ቤታችሁ ላይ ይምጣ። አሜን። የአምላኬ በረከት በላያችሁ ላይ ይሁን በኢየሱስ ክርስቶስ ጌታ ስም አሜን። እርጅናችሁ ተወግዷል። ሰጥታችሁ ሂዱ ለእግዚአብሔር የምትሰጡትን። ሌሎቻችን ደግሞ ከፍ እናደርግና ስጦታችንን እንጸልያለን። አባባ መባዎቻችንን ይዘን መተናል። አንተ ከሰጠን ነገር ልናካፍል። እኔ ከቤቴ ስወጣ ሁሌ ለእግዚአብሔር ይዤ የምሰጠው ልጄ ነው የምመጣው። ሁሌ አንድ ቀን እንኳን እንዲያልፈኝ አልፈልግም። አስራት ካለኝ አስራትና መባዬን አድርጌ እመጣለሁ። አስራት ከሌለኝ በሳምንቱ እግዚአብሔር የሰጠኝ መባዬን ግን ማንም አይነካብኝም። በእግዚአብሔር ቤት ባዶ እጅን አትታይ ብለዋልና እግዚአብሔር እጅግ አድርጌ አመሰግናለሁ። እንድሰጥ እድል ስለሰጠኝ ስም ይባረክ። ማጣት ከሕይወታችን የሚወገድበት ያንተ በረከት በላያችን ላይ የሚመጣበት በመስጠት ያለውን በረከት የምንለማመድበት ዘመን ስለሰጠን ተባረክ በኢየሱስ ስም አሜን። ስጦታ አለኝ የምንል ሰዎች በሙሉ ኪሳችንን በርበር አድርገን እግዚአብሔር ሰጠን የምንለውን ነገር ሁሉ አምጥተን እንሰጣለን። ክብር ለእግዚአብሔር። መባን ያለኝ ለእኔ የምትሉ ሰዎች መባዎቻችሁን እንድትሰጡ፣ በካርድ የምትሰጡ ካላችሁ ነፍት አስራቶቻችሁን እዛ ይቀበላሉ፣ መባ ይቀበሏቸዋል። ለእግዚአብሔር የሆነ ስጦታ ያላችሁ በሙሉ መታችሁ እንድትሰጡ በእግዚአብሔር ፍቅር ጠይቃለሁ። ክብር ለእግዚአብሔር ይሁን። በካርዳችሁ የምትሰጡ በካርዳችሁ ስጡ፣ በመባ የምትሰጡ መባ ስጡ፣ በካሽ በቼክ የምትሰጡ እንድትሰጡ አነሳሳለሁ። እግዚአብሔር የተባረከ ይሁን። ሁላችንም ቆመን እንዘምራለን፣ እግዚአብሔርን ከፍ ከፍ እናደርጋለን። ወንድማችን ማስረሻ በጋብቻ ብቻ ሳይሆን በዝማሬም ደግሞ ዛሬ እንድንባረክ ስላደረገ ቤቱ ላይ ዝማሬ አይጥፋ። አሜን። የእግዚአብሔር በረከት ይሁን። አሜን አሜን አሜን። ከኔ ጋር አብረን በል። መስጠት፣ ትንቢት፣ ፍጻሜ። አሜን። በእንግሊዝኛ ነው የሚገባችሁ። ጊቪንግ፣ ፕሮፌሲ፣ ዴስቲኒ። ሁሌ እነዚህ ነገሮች ባሉበት የእግዚአብሔር በረከት በእናንተ ላይ አለ። አሜን። እልልታ ጭብጨባ ያለው ሰው ከመዘመራችሁ በፊት እግዚአብሔር ሃሌሉያ። አንዳንዶቻችሁ ዛሬ መባ አሰጣጣችን ግር ካላችሁ ከዚህ በኋላ አስራታቸውን ይዘው የሚመጡ ሰዎቹ በሙሉ ወደፊት አምጥተን ባርከን ነው የምንሰጠው። አሜን ነው። ለእግዚአብሔር የሆነውን ነገር ይዘን መተን አስራታችንን በዛ አይነት መልክ ነው የምንሰጠው። እግዚአብሔር ደግሞ የምታደርጉትን ነገር ሁሉ ይባርካችኋል። ስንቶች ናችሁ የተባረካችሁት በ3 ሳምንት የኮሚትመንት ስብከት? ክብር ለእግዚአብሔር። የኮሚትመንት ስብከት የኔን ህይወት የለወጠ ነው። እንዲያውም አሁን ወደ መጽሐፍ እንዲመጣ እየፈለግኩ ነው። መጽሐፍ ሆኖ ኮሚትመንት በሀገሪቷ ላይ ሁሉ እንዲያስነሳ ምን አትሉ? ስለዚህ ወደ መጽሐፍ እንዲመጣ የኮሚትመንት እየፈለግኩ ነው። ከቻለን በእንግሊዝኛና በአማርኛ አሜን ነው። አሜን። ኮሚትመንት የምንሰራበት ነው። በኮሚትመንት ላይ ለመናገር ኮሚትድ ከሆኑ መንፈሳዊ ልጆቻችን 26 ፓስተር ምናምን ስትባሉ ገና ሚሊዮን ይመጣል። አሜን። ቅድም እዚህ የተናገረችው ሀኒ ከናሽቪል የመጣችው ኮሚትመንቷን አስታውሳለሁ። በጅጅጋ ዩኒቨርሲቲ ኢንጂነሪንግ ትምህርቷን እየተማረች ብሬክ ላይ በተለይ ሰመር ብሬክ ላይ በች ሴት አስታውሻለች። የቸርች ተቀጣሪ አገልጋይ አይደለች፣ ግን ቸርች ላይ ብሬኳን እንደ ሴት እንደ ወጣት ብትዞር አይደለ የረሳቻቸውን ካፌዎች። የአዲስ አበባ ልጅ ነች። ብዙ መከራ አሳልፋለች። ቤተሰብ በክርስትናዋ ብዙ ተቃውሞ ነበረባት። ቸርች እግዚአብሔር በእሷ ላይ ያደረገው ኢንቨስትመንት ትልቅ ነው። አሜን። ብዙ ነገር ተሰብሮላት አሜን
ግን ክረምቷን ወይንም ሰመሯን በዚህ ሀገር ክረምቷን ቸርች ላይ ቸርች አድሚኒስትሬተር የምንላቸው ለእኛ ፓስተሮች ጸሐፊ የሆኑ ሙሉ ጊዜ አገልጋዮች አሉ። ሊሊ ትባላለች መጀመሪያዋ። ከዛ በኋላ ናርዲ አሁንም ድረስ ያለች ፓስተር ናርዲ አሲስታንቶቻችን ናቸው። እኛን በቢሮ የሚያገለግሉን የሚያግዙን፣ ስራዎቻችን የሚያቀላጥፉልን። አሜን። ብዙ የሚጻፍ ጽሁፍ አለ፣ ብዙ ፋይናንስ ስራዎች አሉ፣ ብዙ አድሚኒስትሬሽናል ነገሮች አሉ። በጣም በቃ እንደ ምንድነው እንደ ኢንዱስትሪ ነው ቸርች የሚሰራው። ለዚህ ነው ማን ነበረ ሙሴ ሃኒሙኑን አቢዩዝ ያደረገው። አሁንም ሃኒሙን ብላችሁ ከኔ ጋር ከሄዳችሁ ትሰለጥኑታላችሁ። መጥተው እዛ አይተዋልና ኤቭሪባዲ ኢዝ ኤ ፓስተር። እዛ ኮሪደሩ በሙሉ መሪ በመሪ ነው። ከዚህ ጉባኤ ይበልጣል መሪው ብቻ። እና ሙሴን መሀል ላይ ያስቀምጨው 5 ጊዜ መብላት ቀርቶ አሜናሉ ነው ምን እንደሰጠናቸው የሚበላ ነገር መሀል ላይ ግን የሆነ ነገር አብልተናቸዋል። ድንሽ በምናምን ሳናበላቸው አንቀርም። ሪል ነው። ከእነሱ ጋር የሻይ ጊዜ ምናምን የለም። ምክንያቱም ስራ ላይ ነው ያለነው። አሜን አሜን። እንዲህ ሰርቶ ነው የእግዚአብሔር ስራን ከፍ ማድረግ እንጂ ዞረን የምናመጣው ነገር የለም። አሜን። የዛ ሰው ይበላችሁ ሚሽነሪ አድርጎ እግዚአብሔር በአኒሙን ምክንያት አዲስ አበባ ይወሰዳችሁና አብረን የምንሰራበትን ጸጋ አለ። ፕሬዝ ጋድ። እና ሃኒ ኮሚትመንትን ባንቺ ላስተምር ነበረ በቀደም። ስለመጣሽ ደስ ብሎኛል። ሜርሴት አስታውሻለሽ አይደል? ወጣትነቷን እንዴት እንደሰጠች ሳመር ትምህርት ቤት ሲዘጋ ልክ እንደተዘጋ ትመጣለች። ልክ እንደ ቢሮ ሰዓት ጠዋት ትገባለች፣ ማታ ትሄዳለች። ላፕቶፕ ለትምህርት ቤት የተገዛላት ላፕቶፕ የራሷ ላፕቶፕ አላት። ስራውን ካላለቀ እስከ ሚድናይት ልትሰራ ስራውን ይዛ ቤት ትሄዳለች። ማኑዋሎች ፕሮዲውስ ስለምናደርግ እንደገናም ደግሞ የተማርነውን ጽሁፍን በጽሁፍ አድርገን እንሰጥ ስለነበረ እነዚህን ስራዎች በሙሉ የኦፊስ አድሚኒስትሬሽንንም ስራ ቮለንተሪ እያደረገች ኤቭሪ ሳመር የምትሰራው በራሷ ነው። መሳሪያው የራሷ ነው፣ ኮምፒውተሩ የራሷ ነው፣ ታይማም የራሷ ነው። ደሞዝ አይከፈላትም ነበር። ነገር ግን መታ ሙሉ ጊዜዋን ነገ ትምህርት ቤት ልትሄድ ነው ዛሬ ትሄድ የነበረው። ዛሬ ግን ጌታ ይባል የዳራት ባል ትምህርት ቤት ገብቶ ፈግቶ ፕሮፌሽናል ሆኖ ሊመረቅ ሲል ባል ብሎ ሰጣት። ምክንያቱም ስታገለግል ስለነበር ያደረጋችሁትን ይረሳ ዘንድ እግዚአብሔር አመፀኛ ስላይደለ እዚያ አምጥቶ ከስክራች አላስጀመራት። ወደ እረፍት ዓለም ነው ይዟት። እንደ ወጣት አዲስ አበባን እንደምታውቁት መዞሪያ በጣም ብዙ ቦታ ነው። ግን ወጣትነቷን ሰጥታ ምንም ነገር ሳይከፈላት ከቸርች ታገለግል ነበረ። እንደሱ ያገለገሉ ከብረዋል። ኮሚትመንትን የማስተምርባቸው በጣም ብዙ ሰዎች አሉ። ክብር ለእግዚአብሔር ነው። በጣም ብዙ ሰዎች ለእግዚአብሔር ኖረው ማለት ነው። ተመልሳ ስትሄድ ደግሞ እዛም ጅጅጋ ዩኒቨርሲቲ ውስጥ ሊደር ነች። አሁንም እዚህ ከመጣች በኋላ ደግሞ አላረፈችም። ኤኒ ጽሁፍ ካለ ኤኒቲንግ ካለ አኒ ጋር እደውላለሁ። ቴሌግራም ላይ ፎቶ አነሳለሁ። ቦጫጨሬ የምጽፈውን እሷ ታይፕ ታደርጋለች። ስቲል ናው ባሏም ቢመጣ ለዚህ ማገልገል አለባት። ምክንያቱም አገልጋይ ልጅ ስለዳርንላት ምንድነው የምትሰሪው አይልም። ክብር ለእግዚአብሔር አሜን አሜን። ስለዚህ ኮሚትመንት እግዚአብሔር የማይከፍልበት መንገድ የሚገርም የማሚ ጽሁፍ ደግሞ ከኔ ጽሁፍ የባሰ ነው። ሎቤ እያገዘ ማለት ነው እያነበበ እሷ ታደርጋለች። ምክንያቱም ስራችን እንዲቀል ማለት ነው። እና ብዙ አገልጋይ ሰዎች ነው እዚህ ቤት ውስጥ የወጡት ለእግዚአብሔር መንገድ። ደግሞ እግዚአብሔር ከፋይ ነግሬያቸዋለሁ። ምን ይከፈት ብያለሁ? ረሳችሁ? እስር ቤቱ እግዚአብሔር ካልከፈለሽ ተሰጠሽ ማለት ነው። ትላንትና ለማስር የተሰጣችሁት መሰጠት እግዚአብሔር ይከፍላችኋል። እያንዳንዳችሁን በህይወታችሁ ይከፍላችኋል። ስለዚህ ለእግዚአብሔር መሰጠት በረከት ነው። እኛ በመሰጠት ነው እዚህ ደረስን። ምንም የተለየ ነገር ኖሮን አይደለም። ተመሳሳይ ነን። አሜን አሜን። ያው ሰው ነን። ክብር ለእግዚአብሔር። ሚስቴክ ልንሰራ የምንችል ሰዎች ነን። ግን መሰጠት እግዚአብሔር ይከፍላል። ለእግዚአብሔር ከተሰጣችሁ የምታጡት ነገር የለም። ግን መሰጠታችሁ ምን ይሁን? ኦል ራውንድድ የሆነ መሰጠት ይሁን። አሜን አሜን። ምን አልኩኝ? ኦል ራውንድድ የሆነ መሰጠት። አንዳንድ ሰው መሰጠቱ ታይም ላይ ብቻ ነው። ቀድሞ ይደርሳል በሰዓት ኮሚትድ ነው። ግን በባህሪው ኮሚትድ አለ። ቀድሞ ከደረሰ በኋላ ወሬ ነው የሚያወራው፣ ውሸት ነው የሚዋሸው፣ ሰው ላይ ነው ምናምን የሚያደርገው። ስለዚህ የባህሪ ኮሚትመንት፣ የታይም ኮሚትመንት እስቲ አሜን በለዋ። የፋይናንስ ኮሚትመንት፣ የፋሚሊ ኮሚትመንት እስቲ አሜን በለዋ። የትምህርት ኮሚትመንት፣ የፊዚካል ኮሚትመንት፣ ስፒሪቹዋል ላይፍ ኮሚትመንት፣ የዲቮሽን ኦል ራውንድድ ኮሚትመንት ውስጥ ግቡ።
በአንድ ነገር ብቻ ታዋቂ አትሁኑ። ሁሉ ነገር ፓስተር ብርሃን ብላችሁ ታስቡ። ታይሜን አስባችሁ፣ ትምህርቴን አስባችሁ፣ አሜን ትዳሬን ኦል ራውንደር ካልሆንኩ ያስጠላል። እስቲ አንድ ፒዛ አስቡ። በዚህ ሰዓት ሙሉ ፒዛ አስባችሁ ያዘዛችሁት ቆንጆ ፒዛ ቤት ቢሆንና አንደኛው ምን ነበር የሚባለው ስላይስ አይጥ ገብቶት ብታገኙት ወይ ደግሞ ቆሻሻ ወርቆበት ባዲዩቲ አንዱ ስላይስ 8 እኮ ነው። ትበላዋለህ ዴቭ? አትበላው፣ ትራሽ ነው የምታደርገው። ብዙዎቻችን ሰባቱ ነገራችን አሪፍ የሆነና የቱ ነው የሚያስጠላል? ባህሪ ላይ ችግር አለ። በአንደኛ ነው የምትመጣው፣ ግን ሁሉንም ሰው ዘጋግተህ ነው የምትገባው። የባህሪ ኮሚትመንት የለም። የቸርቹን ካልቸር አትጠብቅም። የመጽሐፍ ቅዱስ ካልቸር አትጠብቅም። የፋሚሊ ካልቸር አትጠብቅም። ከዚህ የተነሳ እንደ ፒዛ የት ነው የምትጣለው? ትራሽ ውስጥ። እግዚአብሔር ከዚህ ያውጣል። ስለዚህ ትዳር ያላችሁ ትዳራችሁ ላይ ቢኮሚትድ፣ ቢዝነስ ያላችሁ ቢኮሚትድ፣ ፕሮፌሽናል ሆናችሁ ቢኮሚትድ፣ ተማሪ ሆናችሁ ቢኮሚትድ። ከኤበታች እግዚአብሔር ማመጣ ተማሪ አድርጋችሁ አሜን ነው። ስለዚህ ኮሚትመንትን ሳስተምር ኦል ራውንድ ኮሚትመንት ነው የሚያስፈልገው እንጂ በአስተምሮት አሪፍ ሆኜ በጸጋ አሪፍ ሆኜ እንደው በአባትነት አሪፍ ሆኜ ደግሞ ሴት ባገኘውበት ማሳደር ከሆነ ይሄ ኮሚትመንት ፒዛው ተበላሽቷል ማለት ነው። የብዙ አገልጋዮች ችግራቸው አንድ ቦታ ላይ ኮሚትድ ያልሆኑበት ላይፋቸው ነው የሚጽላቸው። እግዚአብሔር ትራሽ ከመደረግ ያውጣል። ከኔ ጋር ብሉት አንድ ጋር ኦል ራውንድ ኮሚትመንት በሉት እንደገና ኦል ራውንድ ኮሚትመንት፣ ኦል ራውንድ ኮሚትመንት። እኔ እግዚአብሔር በአገልግሎት እንደዚህ እንዳደነቃችሁን እያገለገለ ግን አንድ ቀንም ለቸርች ማንሰጥ፣ ለቤተሰብ ማንሰጥ፣ ለድሃም ማንረዳ ችግረኛ ኖ ፋይናንሻል ኮሚትመንት ፑር ነው ማለት እሱ ነገር ያበላሻል። ግልጽ ነኝ ሐሳቤ። ስለዚህ ኦል ራውንድ ኮሚትመንት ያስፈልገናል። ስለዚህ በቃ ትምህርቴን በዚህ ጨርሻለሁ። ምንም የምላችሁ ነገር የለም። እግዚአብሔር በዚህ ዘመን ኦል ራውንድ ኮሚትመንት ውስጥ ይስጣችሁ። ባል የሆናችሁ ሰዎች፣ ሚስት የሆናችሁ ሰዎች፣ አገልጋይ የሆናችሁ ሰዎች፣ ተማሪ የሆናችሁ ሰዎች፣ ሰራተኛ የሆናችሁ ሰዎች እግዚአብሔር በዚህ ዘመን የሚጠብቅብን ምን አይነት ኮሚትመንት ነው? ኦል ራውንድ ኮሚትመንት። ኦል ራውንድ ፒስ እንደሰጠን ኦል ራውንድ የሆነ ኮሚትመንት ነው የሚጠብቅ። ለዚህ ነው የፕሬዝዳንቶች ችግር፣ የጠቅላይ ሚኒስቴሮች ችግር፣ የመሪዎች ችግር ይሄ ነው። በብዙ ነገር አሪፍ ናቸው፣ ፖሊሲያቸው አሪፍ ነው፣ የሆነ ነገራቸው አሪፍ ነው፣ የሆነ ነገራቸው ግን ሌባ ይሆናል፣ ግን አድሎ ውስጥ ይገባል፣ ግን የሆነ ነገር ያስቸግሩናል። ከዚህ የተነሳ ኮሚትመንታቸው ይበላሽባቸዋል። ስለዚህ ምናማቸው ቤት ይሆናል፣ በዛ በጎደላቸው ነገር ላይ ይሆናል። ፊሎሶፊ የሚያስተምረኝ አንድ አስተማሪ በአእምሮ በጣም የማደንቀው ሰው ነበር። እንደሱ ያለ ፈላስፋ አለ ብዬ አላስብም። መፈላሰፍ ደስ ስለሚለኝ ማለት ነው። ግን ይገርማችኋል ጂንስ ሱሪው መሬት ይጠርጋል አይደል ብላችሁ ራሱ ሞልበያ ነው። የሆነ ነገር ነው የሚመስለው። ፀጉሩን አይታጠብም፣ ልብሱ በትክክል አይለብስም። በቃ ነጭ እናንተ ሰፈር እንዲህ ነው ወይ እንለዋለን ማለት የእሱ ነጭ ያንተ ጥቁር ይሻለው። የበላበት ነገር ላይ ነው። ልክ ነው። ለነፍሱ እውቀት ብዙ ኮሚትድ ሆኗል፣ ግን ለስጋው አላወቀበትም። 53 ዓመቱ ላይ ሞተ። ምንድን ነው የጎደለው? ስጋውን እንዴት ኮሚትድ ሆኖ በስፖርት በጥሩ አመጋገብ በጥሩ እረፍት መምራት አልቻለም። ኮሚትመንት አልነበረውም ለስጋው። ለአእምሮ ብቻ ነበር ኮሚትድ የሆነው። ብዙዎቻችን ለመንፈሳችን ራሱ ኮሚትድ አይደለንም። ጠዋት ዲቮሽን የለንም፣ ከሰዓት ዲቮሽን የለንም፣ ማታ ዲቮሽን የለንም። ስለዚህ ስጋችን ያምራል፣ ፀጉራችን ያምራል፣ ሼፓችን ያምራል፣ ስሪፓክ ሲክስ ፓክ እንደ ፕሬስ ከሆናችሁ ደግሞ ስሪፓክ ያልኩት የፕሬስ ነው። ወንድሞቹ በጣም ስሪፓክ ሆኑበትና በጣም አሪፍ ሆኑ። እኔም ስሪፓክ አለኛል። አሁን ሲክስ ፓክ ሆኗል። እናቱ መሰከረችለት። የታዲያ አንተ ስሪፓክ ስንለው አንድ ይሄ ነው፣ ሁለት ይሄ ነው፣ ሶስት ይሄ ነው። እግዚአብሔር የሚፈልገው እኛ ግን ምን አይነት እንድንሆነው ለስጋችንም ኮሚትድ። እስቲ አሜን በለዋ። አመጋገባችንን በትክክል የምንይዝ፣ ስፖርታችን በትክክል የምንይዝ፣ እረፍታችን በትክክል የምንይዝ። አሜን ትላላችሁ? መንፈሳዊ ህይወታችን በትክክል የምንይዝ፣ ቸርች የምንመጣ እስቲ አሜን በለዋ። የምናመልክ የምንዘምር እልል የምንል ስፒሪቹዋል ኮሚትመንት። አሜን አትሉ? የፋሚሊ ኮሚትመንት ደግሞ የትዳር ኮሚትመንት። አይ ላቭ ዩ ማለት ምንችል፣ ሚስታችን እልል ማሰኘት የምንችል፣ ለባላችን የተሰጠን እስቲ አሜን። ለልጆቻችን ምርጥ አባት ኮሚትመንት የሚባለው እሱ። አሜን ትላላችሁ? ፕሮፌሽናል ኮሚትመንት ማደግ። ዛሬ የሆነ ነገር ስታገኝ ነገ ደግሞ ከነገ ወዲያ ከዛ በኋላ ሽበት ላይ ያየሁት እዚህ ጋር አስራታቸውን ሊሰጡን ድክም ያለ ትውልድ እግዚአብሔር ከድካም ያውጣ። እግዚአብሔር የበረከት ዘመን ያድርግልን። ከላብ ዘመን አውጥቶ ወደ ሞገስ ዘመን ይክተተን። አሜን። this is another type of commitment. be committed ባላችሁ ነገር አሜን ትላላችሁ? ኢየሱስ ክርስቶስ በቁመትም አሜን፣ በጥበብም በጸጋም በእውቀትም በእግዚአብሔርና በሰው ፊት ምን ይል ነበር? ፉል የሆነ ኮሚትመንት እግዚአብሔር የሚጠብቅብን ያህል ቅዱስ
እስርታ እናምልክና እግዚአብሔርን ጨቅጨቃ እልል ብለን በዚሁ ነው የምንሄደው። የሆነ ሰበብ ፈለክብን ዛሬ በቃ እግዚአብሔር ስራ ሰርቷል። በሱ ወኝ ትንቢት ልንገራችሁ። ዘፋኝ በሉት፣ ጠንቋይ በሉት፣ መተተኛ በሉት፣ የእናንተ ቤተሰብ በማንም ታይፑ እሱም ቤተሰብ የባረከ እግዚአብሔር ይባርካችሁ። አሜን የሚል አንድ ሰው ይሆንለት። የእሱም ቤተሰብ ጎልጉሎ ከአመድ ውስጥ ከኢትዮጵያ ውስጥ ከአፈር ውስጥ ጎልጉሎ እንዳወጣ ጠዋት ጋሼ ያለ አባቱን ሲናገር በቁርስ የሚበሉት ምንድን ነው? ዘፈን። የዘፈን መንፈስ፣ የጥቆላ መንፈስ፣ የድግምት መንፈስ፣ የአስማት መንፈስ፣ ቸልተኛ መንፈስ ከቤታችሁ ይሰባል። የእሱም ቤተሰብ ያሰበ የእናንተም ቤተሰብ ያስብላል። ያንዳንድ ቤተሰብ ያላችሁ ይህ ጸጋ ይሆንላችሁ። ኔክስት ከመሆኑ በፊት ቤታችሁ ላይ እግዚአብሔር እልልታ ያምጣላችሁ። ክብር ለእግዚአብሔር። እንዘምራለን። ሱዳንኛ ብቻ ነው የማናውቀው፣ አማርኛ ሌላውን እንሰማለን። ክብር ለእግዚአብሔር ይሁን። ሁላችን በእግሮቻችን ቆመን እኛም አልሰለቸንም፣ ቆመን ከእግዚአብሔር ፊት ምስጋናን አድርገን እንጨርሳለን። በዚህ ቴንክ ዩ ቅዱስ ስለመጣ ዘፋኝ በምድሪቷ ላይ እንዴት ሲበዛ እንደነበር ታውቃላችሁ? አንድ ሰሞን እንደ የሾላ እንቁላል እንደሚፈላ ዶሮ በጣም ይፈላ ነበር አንድ ሰሞን እና ጌታ ያውቃልን ታውቃላችሁ። ምን ይለኛል? የዘማሪ ዘመን መጥቷል ይላል። ዘፋኞችን የምንቀብርበት ዘመን መጥቷል። በጣም እልሃለኝ እኔ በቃ ከብሔራዊ ቲያትር ተመርጠን ለቮካል ትምህርት ስንሄድ እንግሊዞች ናቸው ያስተማሩን እና በቃ ከብዙ ዘፋኞች ከኔ በፊት የገቡ ልጆች አሉ። ግን አሁን ሳስበው ለካ እግዚአብሔር ነው በዛ ሰዓት ከ14 ከ13 ዘፋኝ ውስጥ እኔ መጨረሻ የተቀጠርኩትን ዘፋኝ መርጦ እኔ እንደገና ሌላ ከ6 ዘፋኞች ጋር ተላኪ ለትምህርት ለቮካል ትምህርት። ለካ ጌታ ለስች ቀርፈልኝ አሁን ነው ማስበው። እና ዛሬ ታዩ እንደሆን በፌስቡክ በዩቲዩብ ታዩ እንደሆን የዘፈንን መንፈስ በእውነት በደንብ እየተቀበረ ነው ያለው። በቃ ዘማሪ ደጉን የመጣበት ዘመን ነው። እግዚአብሔር ይመስገን፣ በእውነት እግዚአብሔር ይመስገን። ሁለተኛ ነገር ምድራችን ላይ የእግዚአብሔር ስም እየተጠራ እግዚአብሔር ይመስገን። እውነት ነው የምላችሁ። ምን አለኝ ኤፍሬም አንደኛውን መዝሙር ካወጣ በኋላ ሕልምን አየሁ ብሎ ለአባቱ ቢያወራ ወንድሞቹ ቀንተው ሸጡት እንደ ባሪያ ዘመን ሲመጣለት ዙፋን ላይ ሲወጣ ሁሉም ሰገዱለት በተራ በተራ። ይሄ ለእናንተ ፋሚሊ ነው አለ ኤፍሬም። ለእውነት ነው የምነግራቸው። ከዛ በኋላ ከብሔራዊ ከዛም ጌታን ካገኘው በኋላ ብዙ ታሪክ አለ። በጣም በቃ ቢጻፉ መጽሐፍ የሚወጣው የእኛ ቤት ታሪክ። ጌታን ካገኘው በኋላ አሁን ዛሬ 16ኛ ቸርች እያስተማርኩ ነው። እስቲ ስሙን እስቲ ባርኩት ይሄን ጌታ። ዛሬ 16ኛ ቸርች ላስ ቬጋስ ውስጥ እያስተማርኩ ነው። ኳየርና ወርሽፖች በስርዓት በደብተር ይማራሉ። ቮካል ሙዚቃ ይማራሉ። እንዴ ዛሬ ፕሮፌሽናል እኮ መሆን ጥሩ እኮ ነው አይደል? አለበለዚያማ ድሮም በበገና ዘመን እንቀር ነበር። ድምፅ ባለው ነገር ሁሉ ኳየሮቻችን ያማረ ነገር ያማረ ነገር በቃ ዝም ብሎ ሁሌ ከፍ በል ኖ ትልቅ አምላክ አለ። አሜን አሜን ይሉታል። ወለቴ ትልቅ አምላክ አለ። አሜን። ፕሮፌሽን ሆነን ነው ማምለክ ያለው። በቃ ትምህርት ያስፈልገው ለአምልኮ ነው። ፕሊስ ራሳቸውን አጣጣ ያስፈልገዋል እንጂ ፕሮፌሽን መሆን ለአምልኮ በጣም ጥሩ ነው እንጂ ዛሬ ለዚህ በቅቻለሁ ወገኖች። ህፃን ሆነን 5-6 ሰው መኝታ ቤት ይቆለፍብናል። አባታችን ሂዝ ድራም ቲቸር ድራም ያስተምራል። እኛ በር ይከፈታል። እኔ ህፃን የመጨረሻ ልጅ ነኝ። ከውጭ እወጣለሁ።
ከዛ በቃ ያደግነው ለየት ባለ ነገር ውስጥ ነው ያደግነው። ከዛ እስክስታ አለ። ሴቶቹ ምን በቃ እስከ አይተኛም። በቃ የኛ አባት እስከዚህ ድረስ በባዶ ሆዱ ዘፈን የሚሰማ ሰው ነው። እና መልክሽ እስራኤል አምላኬ እስራኤል አምላኬ አምላኬ እስራኤል አምላኬ እስራኤል አምላኬ አምላኬ ሲያንድ ላይ ብር እስራኤል አምላኬ እስራኤል አምላኬ አምላኬ የዳንኤል አምላኬ የዳንኤል አምላኬ አምላኬ እስራኤል አምላኬ እስራኤል አምላኬ አምላኬ የዳንኤል አምላኬ የዳንኤል አምላኬ አምላኬ ማን እንዳንተ ይሆናል? ማንስ ልቤን ይረዳል? ለእኔስ ሁሉን ጌታ ማን እንዳንተ ይሆናል? ማንስ ልቤን ይረዳል? ለእኔስ ሁሉን ጌታ የዳንኤል አምላኬ ድምፃችሁን አውጡ። የእስራኤል አምላኬ የዳንኤል አምላኬ ማን እንዳንተ ይሆናል? ማንስ ልቤን ይረዳል? ለእኔስ ሁሉን ጌታ ለእኔስ ሁሉን ብዙ
ማረፊያ ጌታ የልቤ አምላክ ነው ጌታ የልቤ አምላክ ነው ጌታ አመልከዋለሁ ደግነቱን
ኔክስት ዊክ ፓስተር ሜርሲ አዲስ ትምህርት ትጀምራለች። ከእሷ ጋር የእግዚአብሔርን ቃል የምንማርበት ጊዜ ይኖራል። እግዚአብሔር የተባረከ ይሁን። ሴቶቻችሁ ዛሬ በሆነው ነገር ደስ ብሏቸዋል። እግዚአብሔር የተባረከ ይሁን። በዚህ ፕሮግራማችንን እንጨርሳለን። ከሰዓት በኋላችሁ የተባረከ እንዲሆን በረከቴ ነው። ኖቨምበር መጨረሻ ላይ ግን በ29 እና በ30 በዲሴምበር 1 ያለን ፕሮግራም እየጸለያችሁ ልባችሁን እያዘጋጃችሁ ፌስቡክ ላይ የተለያዩ ሚዲያዎች ላይ ማስታወቂያዎችን እንለቃለን። ሰዎች ጋብዛችሁ ከዛ ከእግዚአብሔር ሰው ጋር ብዙ መንፈሳዊ ነገር የምናሳልፈው ኳየሮች በደንብ ተዘጋጁ። የተለያዩ ቅመማ ቅመሞች አሜን ጨምራችሁበት ፓወርፉል የሆነ ነገር ይዛችሁ ሁሉ ክብር ለእግዚአብሔር። ሰንዴ ስኩል ላይም ደግሞ ልጆቻችን የሚዘምሩበትን ጊዜ እናመቻቻለን። እግዚአብሔር ስለሰጠን ስሙ የተባረከ ይሆን። በእግሮቻችን ቆመን እግዚአብሔርን አመስግነን እንጨርሳለን። እግዚአብሔር የተባረከ ይሁን። እጆቻችሁ ከፍ ይበሉና የእግዚአብሔርን በረከት ትሰጣለህ። አባባ እናመሰግናለን በዛሬ ቀን ስለሰጠን መንፈሳዊ ነገር፣ ስለመረዳት፣ ስለመጥመት፣ ስለማወቅ፣ ስለመገለጥ እግዚአብሔር የዘላለም አምላክ ሆይ ደግሞ ባሪያዎችን እግዚአብሔር የዘላለም አምላክ ሆይ ተጠቅመን እዚህ ጋር በመልካም እግዚአብሔር በጎ ስላደረክልን እናመሰግንሃለን። ዳጊ እዚህ ጋር ቆማ እንዳያት ስለረዳኝ ስም የተባረከ ይሁን። ስለነ አብዲ እናመሰግንሃለን። ስላገቡ ሰዎች እናመሰግንሃለን። ስለተዳሩ ስለወለዱ ሰዎች እናመሰግንሃለን። ስለ ባይብል ስኩል እናመሰግንሃለን። እግዚአብሔር በዚህ ቤት ስላለ የተለያየ ስራ ደጅን እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። በቤት ደግሞ እንድንደሰት ስላደረከን እንባርካሃለን። ክብር ሁሉ ለአንተ ይሁን በጌታ በኢየሱስ ስም አሜን። አቤቱ መባረክን ባርከህናል። ዳርቻችንን አስፍተህልናል። እጅ በእኛ ላይ ነው እንዳያሳዝን ከክፉ ሁሉ ጠብቀህናል። አሜን። 5 ሰው ሰላም በሉ። እግዚአብሔር መልካም ማለዳ ሰጥቶናል። ተባረክ በሉት። መልካም ዘመን ይሁንልህ ብላችሁ 5 ሰው ያህል ባርኩልኝ። የእግዚአብሔር በረከት ከአንተ ጋር ይሁን በሉት። ምርጥ ቸርች እግዚአብሔር ስለሰጠን እግዚአብሔርን አመስግኑ። ከዚህ በኋላ ማብረን የምንሆንበት ጊዜ ይሆናል። ባይብል ስኩል ያላችሁ ሰዎች ሁላችሁ በሚቀጥለው ሳምንት የመጨረሻውን ክላስ ትወስዳላችሁ። አብሮ ሰራተኛ ለመማር የምትፈልጉ ሰዎች በሙላችሁ ደግሞ የሚቀጥለው ሳምንት አብሮ ሰራተኛ ትምህርት እንጀምራለን። መታችሁ እንድትማሩ በእግዚአብሔር ፍቅር ጠይቃለሁ። እንወዳችኋለን። ተባረኩልን።